በኢየሱስ ስም እናመሰግናለን። ክብር ምስጋና ሁሉ ለከበረው ስምህ ለተፈራው ኃያለው ነው ስምህ ይሁን። ዛሬ በኢየሱስ ስም አንተ በዓለም ዙሪያ ጆሮሉ ስለሚቀባ ጆሮሉ ስለሚከፈት በኢየሱስ ስም አሜን። ገባው ጌታ ኢየሱስ ገባው ገባው። ፌስቡክ ላይ ፓንቶክ ላይ ማሉ ቅዱሳኖች ኢየሱስ ያድናል። አሜን አሜን ነው። ዛሬ ኢየሱስ ጌታ ነው። ጸጋ ይብዛላችሁ በዓለም ዙሪያ። እንግዲህ ዛሬ አቲን ቁጥር 2 ስለ እግዚአብሔር ፍቅር እግዚአብሔር ምን ያህል ባለፈው አቲን ቁጥር 1 ላይ ያስተማርኳችሁ በቃ መመገብ ያለባችሁ እሱ ነው የወደዳችሁ ውጡ ከእናንተ። አሁን ለምን ኢየሱስ ጸጋ ይዞ መጣ? እሱ ነው የወደደን። እሱ አስቀድሞ ወዶናል፣ እኛ እንወደዋለን። ብዙ ሰው ሲላላጣ ይወጣ። አንዳንድ ሰው ቸርች የሚሄደው እግዚአብሔር እንዲወደው ነው፣ ሲጸልይ እግዚአብሔር እንዲወደው ነው፣ ሲሰጥ እግዚአብሔር እንዲወደው ነው። ተሳስተሃል። ምንም ነገር የምትጸልየው ለራስ ነው፣ የምታነበው ለራስ ነው፣ የምታደርጉት እንቅስቃሴ በቸርች ውስጥ አስራት ብትሰጥ ለራሳችሁ ነው፣ ለእግዚአብሔር አይደለም። እናንተን እንዲህ ነው የወደዳችሁ። አስራት ስለሰጣችሁ አይደለም፣ ማሳ ስለጸለያችሁ አይደለም፣ ስለ ጾማችሁ አይደለም። እንዲሁ ወደዳችሁ፣ በቃ እንዲሁ ወዶ አንድያ ልጁን ሰጠ ይላል። በእሱ የሚያምን ሁሉ የዘላለም ሕይወት እንዲኖር እንዳይጠፋ እኮ ይላል። እንዳይጠፋ አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ እኮ ነው የሚለው። እንዲሁ እኮ ነው። እንዲሁ ይወደዳል። ዓለም ስታስቡ ይወደዳል። እግዚአብሔር እንዲሁ ነው የወደዳችሁ። እንዲሁ በቃ እንዲሁ ተወደሻል። ይህን ስታምን በቃ ምን ያህል እግዚአብሔር እንደወደዳችሁ እንደካወቃችሁ ከልብ ልንገራችሁ፣ በአጭር ዕድሜም አትሞቱም። ራስ ምታትም የለም። ዲቫይን ሄልዝ ነው በላያችን ለመጣው። ይህ ፍቅር የገባው ሰው ትዝ ያላችሁም ዮሐንስን ምን አገባ ጌታ እስክመጣ ድረስ ቢጠብቀኝ ያለው ዮሐንስ የፍቅር ሰው ነው። በጣም የፍቅር ሰው ነው። ትዝ ያላችሁ እዛ ዮሐንስ ምዕራፍ 21 ላይ ጴጥሮስ ሲከራከር ይሄ አይሁን ስል የጴጥሮስን መሞት ነገረው። ከዛ ስለ ዮሐንስ ሲናገር ይሄ አይሁን ምናምን ሲል ምን አገባ አለው ጌታ። ብጥብጣ ትበል ማለቱ ነው። እኔ እስክመጣ ድረስ ቢቆይ አለ። ረጅም ዮሐንስ ረጅም እድሜ ጠግቦ ነው ሄደው ጠግቦ ነው ነው። ለምን መሰላችሁ? ይሄ በፍቅር የሚመላለስ ፍቅር የገባው ሰው ረጅም እድሜ ይኖራል። ምንም ትግል የለም። በቃ ትግል የለም። አሜን። ትግል ሱ መግባት የለም። ረጅም እድሜ ትኖራለህ። አሜን። ኢየሱስ ጌታ ነው። አሜን። ስለዚህ አይ ቲንክ ዛሬ ቁጥር 2 ነው የምንማረው። በደንብ ገባ በሉ። ፌስቡክ ላይ ፓንቶክ ላይ ማሉ እና ኢየሱስ ጌታ ነው። አሜን። ትንሽ አጭር ጸሎት ልጸልይ። ወንድማችን ጽናት ጠጋብዛለን በኢየሱስ ስም። ቅድምታችን እንዳለች ልጅ በህይወት በጤና ትመላለሳለች። እንጂ ኢየሱስ ነው ቃል እናወጣበታለን። አሜን። ቃል ለማውጣት እዚህ ያላችሁ የሚያመቱ አለቃ ቃል ብቻ ላካ ነው። እንዲህ አይነት እምነት አለ። ቃል ነው የምናወጣው እኛ በደረቁ አጥንቶች ላይ ቃል እናወጣለን። ኤልያስም እንደኛው ሰው ነበር ብሏል። በበሽታ ላይ ቃል ነው የምናወጣው። ባለቀ በአምስት እንጀራ በሁለት አሳ ላይ ቃል ነው የምናወጣው። ኢየሱስ ጌታ ነው። አሜን። ስለዚህ አጭር ጸሎት ልጸልይ። እግዚአብሔር መንፈስ ቅዱስ እንዲያስተምረን እግዚአብሔር በጌታ በኢየሱስ ስም እናመሰግናለን። ቅዱስ አባቶች ዛሬም እውነተኛ አስተማሪ የእግዚአብሔር መንፈስ እንድታስተምረን ጊዜውን ሰዓቱን ሁሉ በኢየሱስም ላንተ ሰጠን። እዚህ ኔትወርክን ጌታውን ለኢየሱስ እንዋጀዋለን። ማንኛውም ምክር በዚህ ኔትወርክ ላይ ያለ የአጋንንት ምክር ዛሬ ብዙ ሰዎች አእምሯቸውን ለሰይጣን አከራይተዋል። ሰይጣን በአእምሯቸው ላይ የተጫወተ ያባሉ ያጣሉ በዚህ ላይ በኔትወርክ ላይ የሚሰራ በአእምሯቸው ላይ ያለ መንፈስ በኢየሱስም ትለቃለን። አእምሮን ሁሉ ለክርስቶስ እንማርካለን። በእግዚአብሔር እውቀት ላይ የሚነሳ የአእምሮ ምሽግ ሁሉ ይፍረስ በኢየሱስ ስም። ኢንተራፕት የሚያደርጋቸው እንዳይሰሙ ደግሞ የሚዋጋቸው የክብር ወንጌል እንዳይበራ ምን ያህል እንደወደድካቸው እንዳይገባቸው የሚያደርግ መንፈስ በኢየሱስ ስም የተመታ ይሁን። ዛሬም በደም የተመታ ይሁን። እግዚአብሔር እናመሰግናለን ስለሆኑ ስለ ምድራችን በዛም በራሻ ጌታ እግዚአብሔር ለራሻ መንግስት አይኑ ስለምትከፍትለት ጦርነት ስለሚሻል በኢየሱስ ስም በቻይናም ሆነ በኖርዝ ኮሪያ ያነሳሳቸው ያለ ለሶስተኛ ዓለም ጦርነት በኢየሱስ ስም አእምሯቸው ለክርስቶስ የተማረከ ይሁን። ምክር ሁሉ ይፍረስ በኢየሱስ ስም። ጦርነትን ትሽራለህ፣ ጦርነትን ሻረን። እግዚአብሔር አባቶች እናመሰግናለን ስለምድራችንም ስለ ሁሉ እናመሰግናለን። በመቀለ ምሕረት ጌታው ለዛ ለመቀለ ህዝ ምሕረት ስለሚሆኑልን እናመሰግናለን። ቅዱስ አባቶች ክብር ምስጋናው ለአንተ ይሁን። ከፍ ከፍ በል ጊዜውን ላንተ ሰጠን። በፓልቶክ ውስጥ ሆነ በፌስቡክ በሚሄደው ሁሉ የሚሰሙ ጆሮአቸው ይከፈል። እናመሰግናለን በኢየሱስ ስም አሜን። በኢየሱስ ክርስቶስ አንድ ስም ብቻ በሰማይና በምድር አንድ ስም ብቻ ሁሉን አጠቃሎ ይገዛል፣ ግርማው ያብረከርካል። ኢየሱስ ብቻ በሰማይና በምድር ኢየሱስ ብቻ በሰማይና በምድር ኢየሱስ ብቻ ሁሉን አጠቃሎ ይገዛል፣ ግርማው ያብረከርካል። ኢየሱስ ብቻ የሚገዛው ኢየሱስ ብቻ የሚያንበረክክ በምድር ላይ ያለ ለሱ ካልተንበረከክ ጉድፈላ
የኢትዮጵያ ህዝብ ኤርትራስ በዓለም ነጭ ጥቁር ስማ ለሱ ነገስታት ለሱ ለኢየሱስ ቃል ተንበረከ ጉድ ይፈላል። እሱ ብቻ አዳኝ ሚመጣ እሱ ሙሽራው እሱ ቤተክርስቲያን የሚወስድ ሌላ ማንም የለም። ምን ጠብቀው ምን ናፍቀው ኢየሱስን በቃ ገዚ በቃ እሱ ነው። እግዚአብሔር ከስም ሁሉ በላይ ስም የሰጠው ኢየሱስን እንድንበት ዘንድ ከሰማይ ተሰጠ ስም የኢየሱስ ስም ነው። አሜን። ስለዚህ ኢየሱስ ያድናል። አሜን። ስለዚህ የእግዚአብሔር ፍቅራትን ቁጥር አንድ ላይ በጣም በጣም እንዲገባችሁ አሁን ሰው ቁጥር አንድ ላይ ያስተማርኩት ምን ያህል እግዚአብሔር እንደወደዳችሁ በቃ እግዚአብሔር ኃጢአት እየሰራ ነው ይወድሻል። አመፀኛን ይወድሃል። በቃ ሆሞሴክሹዋል ይወድሃል። እግዚአብሔር ብያለሁ። ምንም ነገር አቦርሽን አድርገሻል ያፈልካል እግዚአብሔር ይወድሃል። በጋድ ላቭስ ዩ። ግን ይሄ ፍቅር ሲገባ ምን ያህል እንደወደደ ከተያዝክበት ሱስ ነጻ ትወጣለህ። ግን ስላልገባ ነው ይፍቅር አልኩ ዛሬ ለጴንጤው ራሱን መረዳት ያለበት እሱ ምን ያህል እንደወደዳችሁ ከገባችሁ በፍቅር መመላለስ ቀላል ነው። ግን ካልገባችሁ ምን ያህል የጥልቀቱን ከፍታውን ርዝመቱን ያለው ስፋቱን ባልባለፈ የነገርኳችሁ አብሶ ስርና መሰረታችን በፍቅር ይጽናና ያለው ስራችሁ መሰልክ በጽርቅ እንደምትታነጹት በዚህ ፍቅር መታነጽ አለባችሁ። ኤስታብሊሽ ማድረግ አለባችሁ በፍቅር በእግዚአብሔር በማን ፍቅር ነው በእሱ ፍቅር ነው ስታብሊሽ የምታደርጉት። ጽርቅ ራሱ በእሱ ጽርቅ ነው ስታብሊሽ የምታደርጉት እንጂ በእናንተ አብሶ እኮ ኢሳያስ 54 ላይ በጽርቄ ትታነጫለች ነው ያለው። ከግፍ ራቂያት ፍርሃት ወደ አንቺ አይቀርብም። አሁንም ኤፌሶ ምዕራፍ ቅድም ባለፈው ሳነብላችሁ 3 ላይ 18 ላይ በእሱ ፍቅር ተመስርታችሁ ነው የሚለው። ከዛ በኋላ ስፋቱን ርዝመቱን ከፍታውን ጥልቅነቱን ታስተውሉት ከመታወቅ የሚያልፈውን የክርስቶስ ፍቅር ታውቁ ዘንዳል። አያችሁ ይህን ፍቅር ካወቅ ምን አለ እንደወደደሽ አለቀ። ምን አለ ብትመገቡ ይህን ፍቅር እሱ ነው የወደደኝ እኔ አይደለሁም የወደድኩት እኔ አይደለሁም። በአዲስ ኪዳን አንተ ወደኸኛ ነግሬያቸዋለሁ። አንደኛ እንትን ላይ ዮሐንስ ላይ 4:19 ላይ አስቀድሞ እሱ ወዶናል እኛ እንወደዋል። ከዚህ ውጡ እንጂ እምነታችሁ ማደግ ያለበት እሱ ወደደኝ በቃ። አሁን ክርስቶስ በሰራ አይደለም እንደ ቆላሳስ 2:6 ላይ እንግዲያስ ክርስቶስ ኢየሱስ እንደተቀበላችሁ በእርሱ ተመላለሱ ስር ሰዳችሁ ታነጹ እንደተባላችሁት በሃይማኖትኩም ምስጋና ይብዛላችሁ አለ። አሁን በአዲስ ኪዳን እምነታችሁ ማደግ ያለበት እሱ በሰራው ስራ ነው እንጂ እናንተ በምትሰሩ ስራ ነው። አለዛ ህግ ውስጥ ገብታል ማለት ህግ እኮ ነው ስራ ያበዛው። አሁን በአዲስ ኪዳን ምንም የምትሰራው ስራ ማመን እግዚአብሔር ምን ያህል እንደወደዳችሁ ካመናችሁ ከልቤ ልንገር ከታስክበት ሱስ ምንም ማለት ይሄ ፖርኖ የሚያስቸግርህ የሴክስ ሙቪ የምታይ ማንኛውም የምትዋሽ በዘር የምታባላ ያባላትን ቁጥር 3 ቀጥላለሁ። ቁጥር 3ማ ኃይለኛ ነው የሚሆነው። ቁጥር 3 ላስተምራለሁ። ምን ያህል ባጠገብ ወንድም ያለውን እንዳልወደድክ እግዚአብሔር ወዳለሁት ልየዋሽ አንዶም ነፍሰ ገዳይ እንደሆንክ እነግርሃለሁ። አጥን ቁጥር 3 አብሶ አንደኛ ቆሮንቶስ 13 ላይ የሚናገረው ዲቴል እነግርሃለሁ። አጥን ቁጥር 3 ላይ ዛሬ ቁጥር 2 ነው። በጣም ኃይለኛ ነው ይሄኛው። ጌታ ይመስገን። ስለዚህ ምን ያህል እግዚአብሔር እንደወደዳችሁ ነግራችሁ እግዚአብሔር ስላ ባትጸልይ ይወድሃል። ቸርች ባትሄድ ይወድሃል። በቃ ይወድሃል እግዚአብሔር። እግዚአብሔር እኮ ነገርኩ እኮ ዮሐንስ 16 ላይ በእሱ የሚያምን የዘላለም ሕይወት እንዲኖር እንዳይጠፋ ወዶ አንድያ ልጁን እስኪለግል ልጁን ዓለምን ወደደ ይላል። በቃ አንድያ ልጁን የሰጠን እንዲሁ ነው ወደደኝ። እንዲሁ በቃ እንዲሁ ተወደድኩ በቃ እንዲሁ። አንድ እንደው በጣም ትልቅ አገልጋይ ነውና አንድ ሰው መጥቶ ነገረው እግዚአብሔር ይወድሃል አለ። ያን ቃል ብቻ ነገር ምን አለ ስትመሰክሩ እግዚአብሔር ይወድሃል ወርት እንጂ ይገልሃል። ባትገባ ወደ ሲኦል ተወርዳለህ አትበል። አቁም እንደዛ ትበል። እንደዛ ማን በላለ ማን ነገር አንተ ሲኦልማ አለ። ግን እንደው ይሄ ምስክር ጓድ ከሆነ ወደ ሲኦል ትገባለህ አትበለው። የእግዚአብሔር ፍቅር ንገረው ገባ። እንደዛ መሆን የለበትም። ግን እግዚአብሔር ይወድሃል አለው አንድ ሰው። ማታ ተኝቼ እንዴት ልተኛ አለ። በቃ እግዚአብሔር እኔን ይወደኛል እንዲያነሳው ሆንኩኝ ምናምን ማለት ጀመርኳል። መጨረሻ ላይ ያ ነገር አመጣ ወደ ጌታ ማለት ነው። አያችሁ እግዚአብሔር ይወድሃል። በቃ እግዚአብሔር ወደደ እና እንዳትረሱ ጳውሎስ እወቁ ያለው ይህን ከመታወቅ የሚያልፉን የክርስቶስ ፍቅር ታውቁ ማወቅ አለበት። መጀመሪያ ታስተውል ከስፋቱን ርዝመቱን ከፍታውን ጥልቅነቱን ታስተውል ዘንድ ነው የሚለው። ከዛ በፍቅር መመላለስ ሲከብደ እኔ እንደወደድኩ ዛሬ ያሳይሃለሁ። በፍቅር ተመላለሳል። ከልቤ ልንገራችሁ በፍቅር የሚመላለስ ሰው ዲቫይን ሄልዝ አለ። ያለ ራስ ምታት ያለ ፓናዶል ምናምን በፍቅር የሚመላለስ ሰው ረጅም እድሜ ይኖራል። ረጅም እድሜ ትኖራላችሁ። በቃ ምንም ችግር የለም በፍቅርና በቃ አልኩ እኮ በአዲስ ኪዳን ባለፈው ነገር ያለው መታወቂያችሁ የጴንጤ ፍቅር መሆን አለበት።
ኢየሱስ ነው ጸንቶ የሚኖር እኮ እዛ እንደ ቆሮንቶስ 13 መጨረሻ ላይ ፍቅር እምነት ተስፋ ከሁሉ ጸንቶ የሚኖር ፍቅር ነው። እግዚአብሔር ፍቅር ነው እንዳትረሱ። እግዚአብሔር ምንድነው? ፍቅር ነው። ይሄ ፍቅር ካገባ ፊድ አርጉ ሜዲቴት አርጉ ይሄን እግዚአብሔር ይወደኛል ጋላፍስን ጮክ ይያሉ ተዋስተነሱ ዛሬ እግዚአብሔር ይወደኛል ስለሚወደኝ ክፉ ነገር ወደ ነገር ነው አጭበርባሪ ያገኘኝ ማመነቶች አጭበርባሪ ያገኘኝ ፌስቡክ ላይ የሚያጭበርብር የሚያወል አጭበርባሪ ያሰጠኛ ነብይ ያገኘኝ እያላችሁ ራሳችሁን እንትናሉ ስንት አላሰጠኛ ነብይ ምናምን ጸልዮ ምናምን ላፕቶፕ ግዢ ይላል ጸልዮ ገንዘባን ከዳን ደሎ በጣም አንዳስተ ነገር ይሄንን ባሰጭ እግዚአብሔር መርገም ባንቺ ላይ አመጣላለኝ አለች ዊ ዊ ዊ በበሱን በይበርኳት እሱ እንዲያነ ነገር የለም መርገም ሳሰጥ አስራትሽን አምጪላት አስራት ላንተ ነው ብሰጥ ላንተ ነው ብሰጥ ቸርቿ ነው መስጠት ያለባት እንጂ አንተ ነው ብሰጥ እንዲያነ ማቆም አለበት ማጭበርበር አያችሁ እግዚአብሔር ይወዳቸዋል ከክፉ ሊጠብቃቸዋል እግዚአብሔር ይወድሻል ልጆቻችሁን ይባርካል እግዚአብሔር ወደኛል ጋላፍስልኝ በቃ ተወድጃለሁ አይ ዶንት ኬር ሰዎች ወደዱኛል ለምን ተጨነቃለ ሰው ወደደኝ እግዚአብሔር ከወደደ ሁሉ ይወዳል እንጂ ጣላት ይወዳል ጣላትን ራሱ መወደድ የምትችለው ጌታ የሰጠ ጣላትን ወደዳለ እንዴ ነው ተወደደ ጌታ እኮ መጥቶ ህግን ያጠነከረው ለምን እንደሆነ እንዲፋቱ ነው ጣላትን ፍጹም እግዚአብሔር ፍጹም እንደሆነ ፍጹም ሆናለ ትችላለህ አትችልም እናንተ ናችሁ እናንተ ያመነዘረ ነው የምትሉት ወደ ሴታዬ በልቤ ተበኘ ጉድ ፈላ ሰንት ቆንጆ ቆንጆች ኤርሚያስ ራሱ አይኔ ደከማ ለቆነጃጅት በማየት መስገረም ነው ጉድ ፈላ ስለዚህ ኢየሱስ ጽድቃችሁ እንደ ፈሪሳውያን ሰዲቃን ካለን አትገቡም በቃ ወደ እግዚአብሔር መንግስት ጌታ በተዋጠነከረ ስለ ትዳር ባለፈው የነገርኳችሁ ያለ ዝሙት ምክንያት የፈታ ያመነዘረ አረጋታ ከዛ እሷ ደግሞ ካገባች አመንዝራ ጉድ ስንት ፈቶ ያገባል አመንዝራ ነው ማለት ነው ስንት ማት ጉዱ ፈላ ማለት ነው ታሳስታል ኮንቴስቱ ካልገባችሁ ብዙ ሰዎች እንዳሳያቸው ዛሬ ህዝበ ውከት ከባጣጥተን ተጠፋይና አሁንም ምን ያህል እግዚአብሔር እንደወደዳችሁ ካላወቃችሁ በቃ ትጎዳላችሁ ጣላት አታከረጋ በቃ ስፔሻሊ እንድትጠራጠር የሚያደርገን ፍቅር ነው በቃ የጌታ ምን አለ ሲጠመቅ እዛ ማቲን ትልቃስ አቲንክ ማቴዎስ 3 ላይ የሞደው ልጅ ነው አለ ማቴዎስ 4 ላይ መጣና ሰይጣን የእግዚአብሔር ልጅ ከሆንካል እንዲጠራጠር ልጅነቱ የሞደው ልጅ እሱን ስሙት አለ እግዚአብሔር ወገኖቼ እንድትሰሙት በአለም ጆሮአችሁ እንድትሰጡ የሚያስፈልገው ለኢየሱስ ብቻ ነው ለመላእክት አይደለም ለጻድቃን የምትሏቸው አይደለም ለነሱ የት ናቸው እነሱ አሉ በጻድቃን የምትሏቸው በህይወት አሉ ምን መስራት ጻድቃን ለምት በምን እንደጻድቁት በስራ ነው ጻድቃን መጽሐፍ ቅዱስ ስታነብ ይነግራል በስራ መጽደቃል ጥሩ ሰበቦ ይነግራል በግ ስራ መጽደቃል አታነብም መጽሐፍ ቅዱስ ኢየሱስ ብቻ ነው መስማት ማርያም ምን አለች እሱን ስሙት ነው ያለቻቸው ኢየሱስን ብቻ ስማ ጆሮ ለኢየሱስ አየ ካልሰጠ ለኢየሱስ በኋላ ምታገኘው እሱ ነው ስልጣን የተሰጠው የሚፈርድ እሱ ነው የሚመጣ እሱ ነው ኢየሱስ ነው አሜን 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 ጌታ ኢየሱስ ጌታ ነው አሜን ለቀጥላ ትምርቴ እሰይ እምነታችሁ ማደግ ያለበት ነግራቸዋል ባለፈው መጨረሻ ለሰጣችሁ እምነታችሁ ማደግ አለ 2 ተሰሎንቄ ላይ 3 ላይ የእምነታችሁ ማደግ እርስ በርስ ፍቅራችሁ እንዲበዛ እምነታችሁ ሲያድግ እምነታችሁ ወሳኝ ነው እምነትሽ ማደግ አለበት እግዚአብሔር ወደኛል እግዚአብሔር ወደኛል ጋላፍስልኝ አሁንም የጸደቃችሁት በሱ ነው ጽድቄ እሱ ነው አያችሁ ጽድቅ እሱ ነው የኛ ጽድቅ አይደለም ከኔ ዘንድ ይሆናል እሄ ርስታችሁ ነው ከኛ ጽርቅ የለም እኔና እናንተ ጽርቅ እንደ መርገም ጨርቅ ነው ምንም ነገር የለም በአዲስ ኪዳን ምንም ፍቅርም የላችሁ ጌታም ተሰማታላችሁ ፍቅር ጌታ በጥቶ ህጉን በአንድ ቃል ተቀበለው ባልንጀራ እንደራስ አድርገው ደደም ይገባችሁ ከዛ ልባችን ላይ ህጉን ጻፈ ይላል የቱን ህግ 613 ህግ ነው አይደለም ፍቅርና እምነት በልባችን ላይ ጻፈው አሁን ሮሜ ምዕራፍ 5:5 ላይ ባለፈው ሳነብላችሁ ፍቅር በልባችን ላይ ፈሷል በቃ ይሄ ፍቅር ልብሽ ላይ ፈሷል ወደ ጌታ ስትመጣ ልብ ላይ ፈሷል ከዛ በኋላ ሁሉም ወደ ተጀምራል ሁሉም በቃ ምናምን በቃ ቤት እግዚአብሔር ፍቅር ሃሌሉያ ኩዴማ ኩዴ ጌታ ስመጣ በቀላለው ድሮ ገላቸዋለሁ ያልኩት በሙሉ መርዳት ጀመርኩ ኢየሱስ ጌታ ነው ለዘላለም በቃ ጣላትን ወደድ የምትችለው ዛሬ ኦሮሞን ወደድ የምትችለው ትግሬውን ወደድ የምትችለው ይሄ ፍቅር ሲገባ ነው አለዛ በዘርየ ተባላ በኋላ ነፍሰ ገዳይ ሌላን እግዚአብሔር በቃ ነፍሰ ገዳይ ምትጠላው ከሆነ ኦሮሞ ትግሬውን ምትጠላ ከሆነ አማራውን ምትጠላ ነፍሰ ገዳይ ነው
ነፍስተው ጥቁርን መጣላ ከሆነ እዚህ ማለት መጥቶ ጥቁር የሚጠለው ምናምን ከሁሉ ጋር መጣላት ምናምን ከራስ ጋር ትጣላለህ፣ ራስን ሞደር ታቆማለህ። እግዚአብሔር ወገኖቼ ፍቅር ነው። በቃ ምንም ምትርቃት ቀይሩትም እግዚአብሔር። የእግዚአብሔር ፍቅር አንሸከበል ነው። የኔና የእናንተ ሼክ ያደርጋል። ወድሃለሁ ብንለው ሼክ ያደርጋል። በኋላ ትፈተኛለሽ። ወድሃለሁ እያልሽ መጨረሻ ነገር ሲመጣብሽ ጉድ ፈላት ያለሽ፣ እንዴት ወድሃለሁ እያልኩ ምናምን ወድሃለሁ እያልኩ ምናምን ምነቅ ተሳስታ ለአንተ ና ያልቀው አንቺ ነሽ ያልሽው። እሱ ነው የወደደሽ ቀድሞ፣ እሱ ወዶሻል። በቃ ፍቅር እንደዚህ ነው አለ። መጨረሻ ላይ ሳነብላችሁ እሱ እንደወደደን ነው እንጂ እኛ እንደወደድ ነው አይደለም። ከዚህ መውጣት አለ። ከዚህ ማይንድ መውጣት አለባቸው። ይሄ ከህግ ማይንድ መውጣት አለባቸው። ጸጋ ማይንድ መሆን አለባቸው። ሁልጊዜ ጸጋ። እሰይ ፓስተር፣ የተመሰገነው እግዚአብሔር የተባረከው። አሜን፣ አሜን፣ አሜን። ኦኬ፣ ለዚያም ላምፕላችሁ ቅድም ነግሬያቸዋል። በእርሱ የሚያምን የዘላለም ህይወት እንዲኖር እንዳይጠፋ አንድያ ልጁን እስኪሰጥ ድረስ ዓለምን እንዲወደደ። ባለፈው ትንሽ አደጋ ነግሬያቸዋል። አሁን እግዚአብሔር በዚህ በአምስቱ ህዋሳት ብሄድ የሚወደን ይመስላቸው? እግዚአብሔር አሁን እየወደደ መውደዱን የማቀው ብያቸዋል። ባለ እግዚአብሔር እኔን መውደዱን የማቀው አፊል አላቪው ስላለቀሱ አርኩ ስፔሻል እህቶች እኮ አድርጌያቸዋለሁ። ባለፈው ስፔሻል እህቶች ኢሞሽናል ስለሆናችሁ ትንሽ እኮ አድርጌያለሁ። የፈለገውን አትጋብዙኝ። ምራትም ምሳም ይቅርብኝ፣ ብርድ ልብስም ይቅርብላለች ሴትዮዋ። ስለዚህ እህቶች ስፔሻሊ ኢሞሽናል ናቸው። ገባ? እግዚአብሔር የወደድ መውደዱን የምታውቀው ስላለቀስክ አይደለም ወይ ስለተሰማ አይደለም። ገባሽ? እስከዛ መውጣት አለብህ ከስሜት። አይ እግዚአብሔር እኔን መውደዱን የማውቀው ባለፈው ነገራቸው አንድያ ልጁን ሰጠኝ። በቃ ሰጥ ማድረግ አለብህ። በቃ አንድ የማውቀው እኔ እንጂ ለምሳሌ አብርሃም ልጁን እግዚአብሔር መውደዱን በምን ታውቃላችሁ? አፊል አለ አብርሃም፣ አፊል አላፍ ጋር ወይኔ ወይኔ አባየ እግዚአብሔር አለቀሰ ሽር አባባባ ብሏል። እንደ አብርሃም እግዚአብሔር ልሳን ስለጸለቀ አይደለም እግዚአብሔር መውደድ የምታውቀው። እነዚህ ሁሉ የሚቀሩ ናቸው። ገባ? ግን እግዚአብሔር መውደድ ነው አብርሃም የምናውቀው አንድያ። አብሶ ዘፍጥረት 22 ላይ አንድያ ልጁን ሰጠ። በቃ እግዚአብሔር አብርሃም መውደዱን የምናውቀው ሰጠ አንድያ ልጁን፣ የምትወደውን አንድያ ልጅን አለው። አሁንም እኔና እናንተ ማወቅ ያለብህ ስሜታችሁ አይነግር፣ ከዛ መፋታት አለባቸው። ስሜቴ አይነግረኝም እግዚአብሔር መውደድ ነው። በቃ እነዚህ አምስቱ ዋሳቶች አይነግሩኝም እግዚአብሔር አሉ። ከባን ትንሽ እነግራቸዋለሁ። እግዚአብሔር እሱ አሁን እግዚአብሔር መውደዱን አምኖ ይሰጣቸዋል። በዛ ብሄድ ኑሮ እግዚአብሔር ዓለምን ይወዳል። መውደዱን የምናውቀው በዛ አሁን ያ ያል እግዚአብሔር አመፅ የበዛበት ዓለም ያል እነዚህ በአምስቱ ዋሳት ከሄደ እግዚአብሔር ይሰማል። ትንሽ ያሳያቸዋለሁ እሱ ግን እግዚአብሔር በዛ አይደለም። መውደዱን የገለጠልን አንድያ ልጁን ሰጠኝ። በቃ ጋድ ላቭድ ሚ የሚወደው ልጁን ሰጠኝ፣ ነፍሱን አሳልፎ ሰጠኝ። እሱ እንካቸዋለን ልጄ በሱ ያመነ ሁሉ የዘላለም ሕይወት እንዳይጠፋ ወዶ እኮ ነው። በሱ ያመነ ሰው የዘላለም ሕይወት አለ። በቃ ፎሬቨር ትኖራላችሁ። አሜን። በኢየሱስ ማለት በሱ ጋር በሱ ነው። በቃ እግዚአብሔር የሰጣችሁ አንድያ ልጁን አምናችሁ ለሚያምን ሁሉ ይቻላል አለ። በቃ እሱ ነው። አሜን። ስለዚህ አዚ ትንሽ ላሳያችሁና አቲንክ እነዚህ እንትኖቹን አሁን ለምሳሌ እነዚህ አምስት ዋሳቶችን ላሳያቸው። ከስሜት መውጣት አለባቸው። ከስሜት መውጣት አለብሽ። ስለ እኔ ድሮ ካላለቀስኩኝ እግዚአብሔር የሰማኝ አይመስለኝም። ጸልዬ ካላለቀስኩ አንድ ነገር ካልተሰማኝ አፊል ተሰማኝ ምናምን ተሰማኝ እግዚአብሔር ሰማኝ እንደዛ ብሎ ነገር የለም። ስሜቱን የሚከተል ንፋሱን የሚከተል ነው። ስሜታችሁ የስጋችሁ ድምፅ ነው። ገባችሁ? እነዚህ አምስት ባለፈው ነግሬያቸዋለሁ። እምነት ራሱ ስሜት የለውም እያለ አብሶ የአእምሮ እምነት በእነዚህ በአምስቱ ዋሳት ነው የሚሄደው። በማየት፣ በመዳሰስ፣ በማሽተት፣ በመስማት በእነዚህ ሄዳል። እምነት በዛ ሄደ። የልብ እምነትና የአእምሮ እምነት ነግሬያቸው። አሁንም ፍቅር ደግሞ ስሜት የለውም። አይ ዶንት ኬር ዋት አይ ፊል። አሟችሁ ነው ይመስላችኋል? ጳውሎስና ሲላስ እስር ቤት ሆኖ ምን ይመስላችኋል ስሜታቸው? እግዚአብሔር እንደሚወዳቸው ይገልጣል። እግዚአብሔር ክብሩን አልገለጠም? ሲያመሰግኑ ስሜታቸው እንዲገልጡ ኑሮ ተገርፏል። ገባ? ግን እነሱ ግን እግዚአብሔርን ማመስገን ገባ። እግዚአብሔርን ሲያመሰግን ክብር ተገለጠ፣ የእግዚአብሔር ክብር። ስለዚህ ከስሜታችሁ መውጣት አለባችሁ። እግዚአብሔር ወደኛል በምናወቅ መጽሐፍ ቅዱስ ነግረኝ አንድያ ልጁን ሰጠኝ። በቃ ሰጥ አድርጌ ሰጥ እሰይ ሰጥ አለ። ላሳያችሁ። ለምሳሌ በመስማት ቢሆን ኑሮ እግዚአብሔር እነዚህ ማየት፣ ማሽተት፣ መዳሰስ፣ እንደ መቅመስ እነዚህ አምስት ዋሳቶች ያስፈልጉናል። እንደውም እንዳትረሱ እምነት ስድስተኛ መሆን አለበት ብያቸው ነው። ከአምስቱ ስድስት ከላይ ቦስ መሆን አለበት። እምነት መውጣት አለበት ከዚህ። እምነት ራሱ በዛ ሄድ በማየት አይደለም እምነት ሁልጊዜ በእምነት እንጂ በማየት አትመላለሱ።
በስሜት አትይንም አይ ዶንት ኬር ዋት አይ ፊል ከዚህ ከስሜት መውጣት አለባችሁ። ለዚህ ነውቶችን ኳ ያረኩት ባለፈው ዛሬም ደግሜያለሁ ኳ አረጋለሁ ብዙ ኢሞሽናል ስለሆነ ማለት ነው። ስለዚህ ቶች አሜን ግዝ ዘበር ተመሰገነው ስለቶች ጌታ ይባረክ ኢየሱስ ጌታ አሜን። ኦኬ ላሳያችሁ እነዚህ በመዳሰስ በመጥመስ ውይ ውይ መዝሙር 94 ላሳያችሁ እንትና ለምሳሌ በመስማት እግዚአብሔር በመስማት ቢሄድ እግዚአብሔር ወድጃቸዋለሁ ስለሰማው ቢል ምን ይመስላችኋል? ለምሳሌ እንትና ላሳያችሁ ዘንትና መዝሙር 94 ላይ ጆሮ የተከለው አይሰማምን? እስራኤሎችን ሰማቸዋል እግዚአብሔር እስከመቻምብኝማ አይስ እንዳትረሳ በብሉይ ኪዳን ላይ እግዚአብሔር ሄደው በዛ ነው አንድያ ልጅን አሰጣቸው ለዛ ግን አሁን በመሰማቸዋል ጆሮ የተከለው አይሰማምን? እግዚአብሔር አይሰማ? አሁን ቢሰማ ያሁን እግዚአብሔር ምን መስላል አመጽ ያለው አመጽ ዓለም ላይ ያለው ምን መስላል እግዚአብሔር አሁን በእንደዛ ቢሄድ ኑሮ ማለት ነው ሞደሉን በዛ ቢገልጥልኝ ኑሮ በመስማት ምን መስላቸው በመስማታው ስንት የማምን አለ እግዚአብሔር ምን አላቸው እስራኤሎችን ሰማቸዋል እስከመቼ ድረስ አታምኑ ማለት ይሄ ህዝብ አይከባም ማለት እግዚአብሔር አቃት ገቡም ማለት ለምንድን ነው በማይታ ሳይያል በማይትም ሄዷል እግዚአብሔር አያቸው አይየላልኩ እግዚአብሔር ተመለከተ ጻድቅ እንደሌለ የለም አሳያለሁ እነሱ ላሳያችሁና ወደ ውስጥ ገባለሁ በማይት ደሞ ከሄደ እግዚአብሔር እንዘዛው መዝሙር 94:9 ላይ አይን የሰራው አይምን አይን የሰራው አይምን እግዚአብሔር አይ አሁን እግዚአብሔር በዚህ ቤት ኑሮ በማይት ይሄ ሁለተኛው ነው ቅድም በመስማት ይያል በማይት ቤት ኑሮውን እግዚአብሔር ይወድና ምን ነው ፍቅሩን ገለጠማ ነው እግዚአብሔር አይደለም ቀጥሎ አንድ ቦታ ላሳያችሁ መንትን ላይ ምሳሌ 15:3 ላይ የእግዚአብሔር አይኖች በስፍራ ሁሉ ናቸው ክፎችንና ደጎችን ይመለከታል አሁን እግዚአብሔር በማይት ቤት እግዚአብሔር ይወድ አይቻችሁን ይወድድኳችሁ ይላል እግዚአብሔር ያገርማችሁ አሁን በአይን እግዚአብሔር ማመጽላይ ያለው ክፎችና በጎች ስንት ክፎ አለ ስንት ተንኮልም ይሰራል በዘርም ያባለ ስንት ጫካኝ በቃ ምረት የሌለው ሚገል ስንት በነገስታት ስንት በቃ ዲክታተር ነገስታቶች ዲክታተር ምናምን ስንት ባለም ላይ ያለ ስንት አመጽ የሞላበት አሁን እግዚአብሔር ወገኖች አይኑ በምድር ስፍራ ሁሉ ናቸው ክፎችንና በጎችን ያ እንዳትረሱ ከነግራለሁ እግዚአብሔር ዓለምን ይወደደው እንዲ ነው እግዚአብሔር በዚህ አለ አሁን ምን እና እናንተ ከዚህ ከስሜት ውስጥ መውጣት አለበት ቀጥሎ ሶስተኛ ደግሞ አሳያችሁ ኦኬ አይኖች ወንደ ሶስተኛ አሳያችሁ ሶስተኛ ደግሞ በመዳሰስ ቤት ምን ይመስላል እግዚአብሔር አሁን እነዚህ ከአምስቱ አሳቶች ማለት መዳሰስ አይታ አንዳንዴ እንዘምራለ ዳሰኝ እና መዝሙር አለ ተሰማን ዳሰኝ ጌታ መጥቶ ስንት ዳሷል በእጁ ምናምን ዳሰኝ ምናምን አለደም እግዚአብሔር በእንደዛ እግዚአብሔር ይወደደ በእንደዛ አለደም እግዚአብሔር ነበር በዚህ በአምስቱ ዋሳቶች አለደም እግዚአብሔር አቲንክ አራተኛ ላይ በመቅመስ ምን ይመስላል አቲንክ ዮሐንስ ምዕራፍ 2 ላይ እግዚአብሔር ምን አለ ምንቱን ዘይቱን ትኑ ቅመሱ አላለ ቅመሱ ወይን ጠጁን ለቀየረና ቅመሱ አላቸው አሁን እግዚአብሔር በዛ አይደለም አቲንክ የመጨረሻው ፓርት ነው ደስ የሚለኝ የመጨረሻ ላሳያችሁ እንትን ላይ ኦኬ ኦኬ በመዳሰስ ላሳያችሁ ኦኬ እንትን ላይ ሌላ ምንድነው በማስተት አቲንክ እንትን ላይ ኖ ላይ እንትን ላይ ዘፍጥረት አቲንክ 8 ላይ ትዛላችሁ ኖ ያቀረበውን መስዋዕት እግዚአብሔር አሸተተውና ይሄ ያምስቱ ሐሳት ነው አሁን እግዚአብሔር እኔና እናንተን የወደደን በእንደዚህ አይደለም ነው አሁንም እኔና እናንተ ከዚህ ከስሜት ውስጥ መውጣት አለበት አንዳንዴ በቃ ሲሰማ ነው ወንድሙን የሚወደው ሲሰማ ነው በፍቅር የሚመላለሰው ሲሰማ አረ መውጣት አለበት ግዴለም ይሄ ፍቅር ስላልገባ ነው እግዚአብሔር ምን ያለ እንደወደዳችሁ ካመናችሁ ካገባችሁ ተሰማ አልተሰማ ማይ ብራዘር ማይ ሲስተር ዩ አር ማይ ሲስተር ማይ ሲስተር ይላል ነጀራውሽ ማለት ማይ ሲስተር ዩ ማይ ሲስተር ማይ ብራዘር እንደዛ ብሎ ነገር የለም አይ ከስሜት መውጣት አሁን እግዚአብሔር በዚህ ሄደ እንዴ ዓለምን ወደደው በዚህ ነው ሄደው አለደ ዓለሙን ወደደው ምን አቀው ወመድነው አንድያ ልጁን ሰጠን በቃ ሰጣርክ በቃ ሰጠኝ እግዚአብሔርን የማቀው ያ ከስሜት መውጣት አለባችሁ አለዛ ግን ከልብ ልንገራችሁ ብዙ ሰው የሚፈተናል በስሜቱ ይሄ በቃ ዛሬ አልተሰማኝም እግዚአብሔር አልተሰማኝም ምናምን አረ ተውጣ ከዛ እምነት ስሜት ላይ ነው ዲቨሎፕ ያደረከው ስሜት ስሜት ይችላል ዲቨሎፕ ያደረክሽ እንጂ ቃሉ ላይ አይደለም እምነታችሁ
ቃሉ ላይ መሆን አለበት። የእግዚአብሔር ቃል ላይ እምነት ሲሆን አለበት። በቃ እምነቴ ሪስፖንድ ማድረግ አለበት ቃሉ ነው እንጂ ስሜቴን አይደለም። አይ ዶንት ኬር ዋት አይ ፊል አይ ዶንት ኬር ዋት አይ ፊል አይ አም ኖት ሙቭ ባይ ዋት አይ ፊል አይ አም ኖት ሙቭ ባይ ዋት አይ ሲና አም ሙቭ ባይ ዋት አይ ቢሊቭ ላይ አይ ቢሊቭ ዘ ወርድ ኦፍ ጋድ። የእግዚአብሔር ቃል ማመን አለበት። አያችሁ አሁን እግዚአብሔር ቃል ምን አለ? እግዚአብሔር ወደደን። አሜን አሜን። ሌላ እንዳትረሱ መጨረሻ ላይ ነገርኳችሁ ኤፌሶን ላይ 3 ላይ ፍቅራችሁ በምን ይጻናት እንዳለ በፍቅር በቃ ስታብሊሽ ማድረግ አለብሽ። በቃ በየትኛው ፍቅር እግዚአብሔር ይወደኛል በሚል ልክ ጽርቅን እንዳደረግሽው እግዚአብሔር ጋር ላፍስ እግዚአብሔር ይወደኛል። በቃ እዚህ ላይ ስታብሊሽ መሆን አለብሽ። ፍቅራችሁ ይጸና ዘንድ ስታብሊሽ ማድረግ አለብሽ። ጋር ላፍስ በቃ እግዚአብሔር ይወደኛል። ምን ከዛ ምንም መከራዎች አሉ፣ ብዙ ነገሮች ይመጣሉ። ከዚህ ፍቅር ሊለይሽ ብዙ ነገሮች ፈተናዎች አሉ። ከዚህ ግን ከዚህ ፍቅር ምንም አይለይም። አቲን ዛሬ እሱን አሳይሃለሁ። ጳውሎስ ምን ያህል እንደተረዳ ተረድካ እንዳለ እንደተረዳ አሳይሃለሁ። አሜን አሜን። ይሄ ፍቅር ከተረዳ ምንም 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 ነገር አሸንፈንም። አብሶ ሮሜ 8:37 ላይ ምን ይላል? በእርሱ በወደደን በክርስቶስ ከአሸናፊ እንበልጣለን። ቁጥር 35 ላይ ከክርስቶስ ፍቅር የሚለየን የለም አለ። በእሱ በወደደ በክርስቶስ ካሸናፊ ትበልጫለሽ። አሁን ምንድን ነው ያለው? በወደደኝ። ምን ያህል እግዚአብሔር እንደወደደ ካወቅ ሊያሸንፍሽ ካለ ትበልጫለሽ። ምንድን ነው ዛሬ ዶክተር ሪፖርት ነው የሚያሸንፍህ? ምንድን ነው እሱ? ችግር ነው? ማጣት ነው? ምንድን ነው እሱ? ከዛ ኦቨርካ የምትሄደው በወደደን በወደደኝ በእርሱ አይ ሞር ዛን ኮንከረንስ ላ ሞር ዛን ኮንከረንስ። ይሄ ፍቅር ነው ድል እንድትኖር የሚያደርግህ። የእግዚአብሔር ፍቅር ነው ፓስተር ተስፋዬ ሰው ያደረገው። የእግዚአብሔር ፍቅር ነው ብዙ ነገር እንድጥል ያደረገኝ። ሌላ በምንም ይሄ ፍቅር ምን ያህል ሳምነው ምን ያህል እንደወደደኝ ነፃ ወጣኝ። እግዚአብሔር ወደኛል ለካ። አይ ዶንት ኬር። ብዙ ሰው እንዲወደው ነው ይፈልገው። ባል ያልወደደኝም በቃ ሚስት ያልወደደችኝ አይ ዶንት ኬር። እንደዛ ብሎ ነገር የለም። እግዚአብሔር ወደኛል። ልጆች ያልወደዱኝ ምናምን አይ ዶንት ኬር። እግዚአብሔር ወደኛል ነኝ። ጋድ ላቭስ ሚ ጋድ ላቭስ ሚ። ጌታ ለዚህ ነው እናት አባቱን ልጆቹን ያልተወ ለእኔ ሆነን ያገባማል። ያ ማለት ተዋቸው ማለት ሳይሆን እኔ ፈርስት ልሁን ማለት ነው። ፈርስት እኔ ልሁን መጀመሪያ። እኔ ከሆንኩኝ ድል በድል ትሄዳለህ። በቃ አሸናፊዎች ትኖራል። አሜን። ቁጥር 35 ላይ ከክርስቶስ ፍቅር ማን ይለየናል? አሜን አሜን። አሁን ላሳያችሁ በጣም ጳውሎስ የነገረው እዛ ቁጥር 35 ላይ ከ37 እስከ 39 ተነገረ። እዛ ቁጥር 37 ላይ እንደዚህ አለ። ምን አሰለ ቁጥር ላይ ለምብላችሁ ከክርስቶስ ፍቅር ማን ይለየናል? አንደኛ መከራ። ምን መስላል? መከራ። አየህ፣ ፍቅር ከገባ መከራ የለም ማለት አይደለም። በዓለም ሳላችሁ መከራ አለባችሁ ብሏል። ግን ይሄንን መከራ ራሱ የምታሸንፈው ይሄ ፍቅር ሲገባ ነው። ምን ያህል እግዚአብሔር እንደወደደ ለዚህ አሸንፍ ያለው አለ ጌታ። ዓለምን አሸንፍ ያለው ነው። በዓለም ሳላችሁ መከራ አለባችኋል። ዓለምን አሸንፍ ያለው አሁን ጳውሎስ 17 ችግር ይናገራል። አብሶ እንትን ላይ ካነበባችሁ ሮሜ 8 ላይ ከ37 39 17 ጉደ ተቆ ጉደ ለማ ጉደ ሰዲ ጉደ ፉሪ ጉደ ሻን ጉደ ጃ ጉደ ቶርባ 17 ችግር ይናገራል። 17 ችግር ምንም እንደማይለይሽ ግን ይሄ ፍቅር መረዳት አለበት። ይህን ፍቅር ግን ካልተረዳችሁ ከልብ ይሄ ሆይ ሆይ አበዙብን። አብሶ እዛ ኢትዮጵያ ሆይ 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 ትንቢት ሰውን አደነዘዙት። በቃ ድንዝዝ በቃ ሰው በቃ የሚፈልገው ትንቢት ነው። ትገለጣለ ምናምን እንደዚህ ከዛ ውጣ እባክህ ውጣ እባክህ ህዝቡን አባለጉት። በቃ ታዲያ ምን በምን ምስ አንተ ጌታ ለምሳሌ በፍቅሬ ያውቋቸዋል አለ ደቀ መዝሙር። ይሄ ፍቅር ሳይገባ ሰው በምን ይወቀ? አንተ ገንዘብ ያሳያ ነው ገንዘብ ወደ ራሱ እንደሚለይ አየ። እግዚአብሔር ወገኖቼ መታወቂያ ፍቅር መሆን አለበት። አጋንንት እነሱንም አላውቃችሁም አለ ጌታ። ትንቢት ተናገረን፣ አጋንንት ታወጣን። ለምንድን ነው ይህ ፍቅር አልገባቸው? ሰምቲንግ የቀላቀሉት ነገር አለ፣ በጸጋው ላይ የደመሩት ነገር አለ። አሁን ምን አለ መጀመሪያ ላይ መጀመሪያ ምን አለ? ቁጥር አንድ ላይ መከራ አለ። መከራ ምንም ቀጥሎ ወይስ ጭንቀት አለ። ጭንቀት ሊመጣ ይችላል። አየ መከራ ወይስ ጭንቀት? አየ ለጭንቀት ሊመጣ ግን ይሄ ፍቅር ከገባ ከልብ ነገር ኦቨርካም ትሄዳለህ። በእርግጥ የእግዚአብሔር ቃል አትጨሱ ስለእናንተ ያስባል አለ። እግዚአብሔር ለእኔ ያስባል፣ የሚያስጨንቀኝ በሙሉ ለእሱ መስጠት አለብን። ግን ይሄ ፍቅር ከዚህ ላይ ኦቨርካም እንድትሄድ ያደርጋል። ቢመጣ ጭንቀት ኦቨርካም ትሄዳል። እግዚአብሔር ወደኛ ለእኔ ያስባል። እግዚአብሔር ትላል ለእኔ ስለሚያስብ አልጨነቅም።
እሱ ለኔ ያስባል ስለሚወደኝ ያስብልኛል እሰበ ይፊቱ ባንደጉስ አሜን በዛሬ እግዚአብሔር ወድሻል እግዚአብሔር ወዳ እግዚአብሔር ወዳ ምን አለ ወይ ነው ካልተላችሁ ሁለት ቁጥራት ምን አልኳችሁ ወይስ ጭንቀት ሶስተኛ ወይስ ስደት ይሄው ሊኖር ይችላል መሰደድ ሊኖር ይችላል ሰዎች ሊነሱ ይችላል ራይ ዘመተ የሃይማኖት ሰዎች ሊቃወሙ ይችላል ገባባል ሊሰደድ ይህች ይመጣል ይነሱባል ያ ምዛን ጴንጤውስ ማት 100% ረግናቸው ማት አይሞንተኛል ያልገባው ቪዥን ይልል ራይ ይልል ማለት በቃ ዝም ብሎ የማይ በቃ ቅርቡን የማይ ቪዥን ያስፈልጋል ቪዥን ቸርች ራሱ መሰረት ቪዥን ካለለ ራይ ይልልስ መረን አልኩኮ አብርሃምን እግዚአብሔር በግድ ነው ቪዥን ይኖር ያለው አራቱን አቅጣጫ ይያለው ላንተ ሰጣለሁ ካየ ነው ካለ ካየ ላንተ ለዘር ሰጣለሁ ካላ ይግነው አሁን እዚህ ላይ ምን አለ ሶስተኛ ምን አለ እንዝላ ሳነብላችሁ ምን አለ ወይስ ደ ይኖራ ጠጥሎ ወይስ ራ ሊኖር ይችላል አራተኛ ምን አለ ራ ሊመጣ ይችላል እንዴ ልትፈጠን ትችላል ምን ነካ ፓስተር ያሜሪካ ነው እኮ ያለ ነው እና በርገር አለ ምናምን አለ ይኖራ ስታሉ ባለም ለሚሰልሉ ራ ጠዋት ቁርስ ወርቶ ምሳ ማይበሉ ስታሉ እናንተ እዚህ ስንት ጫማ የከላከላሽ ማን ስታሉ ሚሰደዱዋል ግን ይሄ ፍቅር ከገባ ከልብ ንገረ ምንም ነገር አይዘን የፈለገ ራቢምጣ አይዘን ምንም ነገር ራቢምጣ አይዘን ቀጥሎ ላሳያችሁ እንደዚህ አለ ኦኬ ወይስ ራ አጥን አራተኛ አምስተኛ ደግሞ ወይስ ራቁትነት ውይ ራቁት መሆን አንዳንዴ ዩ ፊል ራቁት ባዶነት ይሰማ ገባ መቅንዴ ራቁትነት ምንም ነገር እንደሌለ ብራዘር ይገን ምን ተሰማው ስለዋቸው ደዝ ይላል እንዴ ፓስተር እንዲሰማው እንዴ we have the same devil the same flesh ይላል አንዳንዴ ያይሰማ ብራቁትነት ምንም ነገር እንደሌለ በቃ እንዴ ምንም በቃ ምን ነካይ ዛሬ ምናምን ግን ከዚህ ፍቅር ከገባ ምንም እንደማላይ ተረዳል አሳያሉ መጨረሻ ላይ ያለውን ጥብቅ አሳያሉ ምን አለ እዚህ ላይ ራቁትነት ቀጥሎ ስድስተኛ ወይስ ፍራት ፍራት ሊመጣ ይችላል እንዳትረሳ በወደደን በርሱ በክርስቶስ ካሸናፊ እንበልጣለን ባለፈው ስንማር አጥን ቁጥር እንትላ ስለምንሳስተምረ ስለፍራት ሳስተምር ፍጹም ፍቅር ፍራትን አጥቶ ይጥላልና እዛ አንደኛ ዮሐንስ 4 ላይ 4 ቁጥር 19 ላይ 18 ላይ ምን ማለት ነው ፍጹም ፍቅር የእናንተ ፍቅር ነው የእግዚአብሔር ፍቅር ምን ያህል እግዚአብሔር እንደወደደ ከገባ ፍራት ይባረራል ማለት how much እግዚአብሔር ወዶኛል ይሄንን ነው መመገብ ያለብን በቃ አኛ ወይ እግዚአብሔር ወደ አሰላሱት ማሰላሳ እግዚአብሔር ወደ ጋድ ላፍስ ሚ ከዛ ፍራት ይባረራ ምን ያህል እግዚአብሔር ኮደደ ፍራት እብራሱ በተፈጠረ አጣቁ ምን አሁን እህቲቷ ሴቲቷ ማለበላት አስቴ ወይ ደም ከብዬ ምን ያህል እንደወደዳት ከገባት መፍራት ታቆማለች ግን ካልገባት ግን ትፈራለች እንደዚህ ነው እሱም እንደዚህ ገባ ፍራት እኮ ፍራት ምን አለት ይላል ፍራት አለ ማለት ነው ማለ ወይስ ፍራት ቀጥሎ ማለ ወይስ ሴፍ ሊኖር ይችላል እንግዲህ እግዚአብሔር መስገን ኦኛ ዲሞክራሲ አሜሪካን ያለነው ሴፍ ይለ ምናምን ሴፍ ሊኖር ይችላል ብዙ አለ እናንተ ባለም ስንት እናንተ እዚህ ቁጭ ብላችሁ ነው ደስ የሚል ቦታ ማት ቦታ ችግሩስ ያለዋል ሴፍ ሊኖር ይችላል ግን ይሄ ከዛ ምን አለ ዘለክ ከዛ ወንደዛ ነው ሴፍ ካለ በኋላ ላምብላችሁ ይሄኛው ቁጥር 7 ነው 7 ወይስ ሴፍ ስላንተ ቀኑን ሁሉ እንገደላለን ተብሎ እንደተጻፈ በዚህ ሁሉ ግን በወደደን በርሱ ካሸናፊ እንበልጣለን ቀጠለ ደግሞ ስምንተኛ ሞት ቢሆን ሞት የፈለገውን ኢየሱስ ያድናል ለዘላለም ሞትን ማት ጌታ ስጋን ቢገሉትን አትፍሯል ከገደለ በኋላ አንዳች ሊያደርግ የሚችልውን አትፍሯል ስጋን ቢገል ብዙ ነገር አለ ጉጥ ይገላል በሽታ ይገላል ሞት አለ ለሰው ልጅ ሞት ተመድቧል ከዛ በኋላ ፍርድ አለ ከሞት በኋላ ይሄን ትሞታል ወደርክም ጠላ ይሄ አንደኛው ሞት ትሞታል ግን የሚያሳዝነው ሁለተኛው ሞት እንዳትሞት ነው ሁለተኛው ሞት እንዳያገኘ መድላ ኢየሱስ ይመግባት አለበት ከዛ ሞትን መጥቶ ያሸነፈ ለኢየሱስ ብቻ ነው አይ ከሱ ጋር ተሆናል አሸናፊ ተሆናል ሞትን ታሸንፋለህ አለዛ ግን ሞት ያስጋለ ስንት ሰው የሚፈራ ሞት ነው ስንት አሁን ያያችሁ በጦርነት እየተሰደደ አሁን እዛ ዩክሬን ላይ ምድራችን ላይ የሚያፈራው ምንድነው ሞት ነው የሚፈሩ ሰዎች ምንድነው ሞት ነው ግን ሞት ላይ የተከፈለውን ካላወቅት ሞት ምን እንደሆነ ካልገባ ሞትን ትፈራለህ ሞት ስነና እናንተ ሞት በፍጹም ልትፈራው አልተፈቀደልህ ሞቶይ ሞጋይታል ኢየሱስ ጌታ አሁን ኢየሱስን ክርስቶስን ከሞት ያስነሳው የእግዚአብሔር መንፈስ በውስጣቸው አለ ኢየሱስ ጌታ ያ ትንሳኤው ኃይል ውስጥሽ አለ ኢየሱስ አለ ማለት አሜን
ምን አለ ቁጥር 8 ላይ ነገር ምን አለ ሞተ 9 ደግሞ ህይወት ቢሆናል ማንኛውም ህይወት ህይወት ይገባቸዋል 10ኛ መላእክት ቢሆን አለኝ መላእክት እንግዲህ መቼም ይሄኛው ነተኛው መላእክት ያመስለኝ መላእክት ቢሆን ይሄ አጅሬው ነው የሚናገረው ይሄ መፈክፉን መላእክት ቢሆን 10ኛ ኦኬ 10ኛ 10 ካገና መላእክት ቢሆን 11ኛ ብዛት ቢሆን 12ኛ ያለው ቢሆን 13ኛ የሚመጣው ቢሆን ይሄ ነው የሚያስገርመው የሚመጣ ሊመጣ ያለ ነገር ማለት የሚመጣ ነገር በሊመጣ ያለ እንዲሆን አለ ተባለ አሁን 3ኛ ዓለም ጦርነት ምናምን ተባለ እንዲ ሊመጣ ነው ምናምን ምናምን እንደዛ ብሎ ነገር የሚመጣ ያለ ነገር ወይንም እንዲሆን አለ ተባለሽ ነገር ነገ እንዲሆን አለ ምናምን ሊመጣ ነው ኦኬ 13ኛ ሊመጣ አለ 14ኛ ሃያላት ቢሆን 15ኛ ከፍታ ቢሆን ዝቅታ ቢሆን መጨረሻ 16ኛ ዝቅታ ከፍታ አለ እንደተቀመጡ ከፍታ አለ ዝቅታ አለ ከፍ ማለት አለ ዝቅ ማለት አለ ጳውሎስ ይሄን ሁሉ አለፍ ያለናል መራብን አቃለው መጥገብን አቃለው everything he's going to pass through ከፍታ ቢሆን ዝቅታ ቢሆን መጨረሻ ማለት ልዩ ፍጥረት ቢሆን በዚሁ ልግን በወደደን በክርስቶስ ካሸናፊ በክርስቶስ ኢየሱስ በጌታችን ካገኘሁት ከእግዚአብሔር ፍቅር ሊለየኝ እንዳይችል ተረድቻለሁ ወራ ባዲጋሳ በቃ ተረዳይ ሰው ይሄ በክርስቶስ ካገኘሁ ከእግዚአብሔር ፍቅር ይሄ የመጣ ነገሮች በሙሉ አይለዩኝም ማለት ኔቨር ሙቭ ማድረግኝ ግን ይሄን ፍቅር ካልተረዳ ይለየ መስላ ምን ያህል እግዚአብሔር እንደወደዳችሁ ማለት ነው How much Xavier loves me. And I don't know what they're going to study under it. Never. Never. I don't care. But I don't care. Xavier would be. And then you have to say, Chikur, Kaffita, Zikkita, Liyu Fitrat. Chinkat, Frat. But Christos, Kaganyot, Xavier Fikr, Lilayye, and that's it. Taradika. But the green, yeah. Taradika. Taradihallon. Taradihallon. Say. በኢየሱስ መረዳት ውስጥ ይግባ በቃ በኢየሱስ ነው ጸለይኩ ጸሎት ይሄ ነው ባለዳስ እንጸልይ ነበርው ይሄ ነው መረዳት ምን ያህል እግዚአብሔር እንደወደደሽ ምንም ነገር አልይሽ ነበር ባልጥሎ ሄዳል ሚስት ጥላ ሄዳለች ልጆች ሄዳሉ እግዚአብሔር ግን አለ ካንቺ ጋር እንደገና መሸራል የሚያቆምሽ አምላክ ነው ምክንያቱም ስለወደደሽ ይጠብቅሻል በቃ ጋር ላፍስ ነው ይሄን ከተረዳ ጓደኛ ዓለም ራሱ ጋር ሳይያሉ ጳውሎስ ዴማስ ጥሎት እንደነነ ሰዎች ብዙ ነገር ወዳሉ ከእግዚአብሔር ፍቅር ሊለይ እንዳይተረድቻለሁ ምን አላችሁ መመገብ ያለባችሁ ይህን ፍቅር ነው ሜዲቴት ማሰላሰል ያለብሽ ይህን ፍቅር ነው ኢያሱን ህግ ነው አሰላሰል ያለው አሁን ጸጋ ነው ማሰላሰል እግዚአብሔር ወደኛ ይገለኛል ሳይሆን ይወደኛል ጋድ ላቭስ ሚ ወደዳለሁ ነው በቃ እግዚአብሔር ኃጢአተኞችን ቅድም እንዳለ ዓለምን እኮ ነው ዓለም ገብቶታል እንዴ ዛሬ በዘር እየተባላለ ያባላ አይደል በሃይማኖት ውስጥ ሆኖ አይደል አቀድም ነግራለሁ አምሯቸው ለሰይጣን አከራይቷል ብዙ ሰዎች አምሯቸው ተከራይቶ ክፋል ምን መስራላ አሁን እዚህ እንትን አሜሪካን ግራሷን ባለፈው ቅዳሜ ለታለ ልጅ ችግር ተቁሶ ስድስት ሰው ነገር ዳንስ ሲደንሱ ማለት ነው what do you think ማለት አመጽ የበዛበት አገል ሰክራማንቶ ስንት ሰው ነገር በቃ ሲደንሱ 12 ሰው ቆሰለ በቃ በዚህ ሀገርማ ምሽጉት መግዛት ነው ምናምን ችግር ተገዛለ ምናምን ለችግር አይደለም ግን አመጽ የበዛበት ነው እነዚያው ስድስት ሰዎች ሞቱ የት ነው ይሉት ወደ ጌታ እየደነሱ ነበር እየደነሱ ወደ ጌታ ትሄዳለህ ማለትም ይሄን ጌታ ሳታቆ ማለት ነው ይሄን ጌታ ሳት ይሄን ፍቅር ሳይገባ ሞታል አንድ አሜሪካኑ 90 ምናምን ሰዎች ናቸው ሳተቃጥሎ ሲደነሱ የሞቱት በቃ የሞቱት ምናምን ሞታል ቅድም ነግሬያለሁ ሞት ቢሆን አለ ከዚህ ፍቅር አይለየም የፈለገ ነገር አይለየሽም አሜን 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 ማንፈናለስ ተረድቻለሁ አለ ምን ያህል ንግሰው መረዳት አለበት ጌታ ኢየሱስ ራሱ የሰጠን መታወቂያ ወገኖቼ ፍቅር ነው ሌላ ምንም ማለት ፍቅር ነው የሰጠን መታወቂያ ፍቅር ነው ጌታ ሰጠን አንደ ቆሮንቶስ 13:37 ላይ ቅድም ነግሬያቸዋለሁ እምነት ተስፋ ፍቅር እነዚህ ሁሉ ጸንተው ይኖራሉ ከነዚህ ማን ፍቅር ጸንቶ ይኖራል የሚበልጠው ምንድነው ፍቅር ነው ዮሐንስ 13:37 ጌታም የሰጠን መታወቂያ ለኔና ለናንተ 34:35
ታምበላችሁ እርስ በርሳችሁ ትዋደዱ ዘ እንደወደድኳችሁ ለሚለው በደም ጥቅዛለ እንትላ ዮሐንስ ላይ 13 ከ34 35 እርስ በርሳችሁ ትዋደዱ ዘንድ ምን አለ እንደወደድኳችሁ በጣም አስምሪበት እንደወደድኳችሁ ሚለው በጣም ዘላ አስምሪበት አንዳንድ ሰው ተዋደድ ይላል ተፋቀር ምናምን ፍቅር የለም ምናምን ዲማንድ ያደርጋል እንድትፋቀር ምናምን ተዋደዱ ምናምን ዲማንድ ያደርጋል ፍቅር ህግ ነው ዲማንድ የሚያደርጋል ህግ ነው አርግ ምናምን ግን እኔ እንደ ምን አለ ዘላይ እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትዛዝ እሰጣችኋለሁ እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዝሙሬ እንደሆናችሁ ሰዎች ሁሉ በዚህ ያውቃችኋል እሰይ በምንድን ነው የሚያቅሽ አጋነት በመውጣት ነው ትንቢት በመናገር ነው አይደለም እሱ ነው አጋር የምትወጋ ንሳም በመጸለይ በዚህ ፍቅር ምን አለ እኔ እንደወደድኳችሁ እርስ በርስ ምን ያህል እግዚአብሔር እንደወደዳችሁ ካወቃችሁ በፍቅር መመላለስ ያቀተን ዛሬ ጴንጤ ትንሽ ያጣው ምንድነው ዕቀት ነው አይ ዕቀት ካጣ ወሴ ምን አነገረንኩ ህዝቤ ዕቀት ከማጣቱ ተጠፋለ ህዝቤ ወደ አብዛለ ምን ያህል እግዚአብሔር እንደወደደኝ ካወቅኩኝ እኔ በፍቅር መመላለስ ይቀለኛል ግን ካላወቅ እሱ ምን ያህል እንደወደደ ካላወቅ በፍቅማን ሲከብዳ ዛሬ የከበደው ያለው ዛሬ ያለው መባላት በመድራችን ላይ አንደኛ ምድራችን ላይ በብዛት ጋር አለች በያቻው በብዛት ፈሪሳውን ያለው በብዛት ፈሪሳውን ያቻው ለምን እንደ የታገሉ ነው ሊጸርቁ ትግል የሚያረጉት እንቅስቃሴ ሊጸርቁ ነው ሲጾሙ ሊጸርቁ ነው እንስ የሚያረጉት እንቅስቃሴ ይመረ ፈሪሳውን ያደረ ጌታ ነው ያሸገሩት ግን ብዙ ስፔንቴው ራሱ በእንደዚህ የማይመላለሰው ለምንድነው ምን ያህል እግዚአብሔር እንደወደደው አላ እኔ እንደወደድኳችሁ ነው ያለው አላወቀም ይሄንን መመገብ አይፈልግም ምን ያህል እግዚአብሔር እንደወደደው ሜዲቴት ያደርጋል አያሰላስልም አየ ምን ያህል እንደው ኢያሱን እኮ አሰላስል ነው ያለው ታደርግና ትፈጽም ዘን አሁንም እኔ እግዚአብሔር ነው የወደደሽ አሁን መታወቂያችሁ መዝሙር ማውጣት አይደለም ዛሬ እሱ ነው አልኩ መዝሙር ማውጣት መታወቂያ አይደለም ተሳስተሃል ተሳስተ መታወቂያ ፍቅር ሞላለ የኔ ደቀ መዝሙር መሆናችሁን ያውቃሉ በቃ በፍቅር ስትመላለስ ባለፈው ነገር እሱ በርሱ የሚኖር ፍቅር በርሱ አለና እግዚአብሔር በርሱ ይኖራል አይ እግዚአብሔር አለ አሁን ይሄ ፍቅር እንዳትረሳ ሮሜ ምዕራፍ 5:5 ላይ በልብ ላይ ፈሷል ወደ ጌታ ካልመጣ ግን ያለ ሃይማኖት ነው ያለ ጌታን ካልተቀበልከው ዮሐንስ 3ን ካላመን ሃይማኖት ነው ልብ ላይ ያለው እሱ ደግሞ ደማስቆ ላይ የተገናኘ ኢየሱስ ይገናኛል ይገናኝሽ በኢየሱስም ይገናኛችሁ ኢየሱስ ያንከረባብት የኢትዮጵያን ህዝብና ኤርትራን ህዝብ የአሜሪካን ያንከረባብት እንዲያንከረባብታችሁንም ያስፈልገ ኢየሱስ ነው የሚያስፈልግ ለኢትዮጵያስ ለዛሽ ምድር መንፈሳዊ ነው ችግሩ እንጂ ዳቦ አይደለም ዘይት አይደለም ዘይት አይደለም ችግሩ ዘይት አይደለም ዳቦር ምግብ አይደለም ችግራችሁ መንፈሳዊ ነው በቃ ምችግራችሁ መንፈሳዊ ነው ሌላ ምንም ችግር የለም እሱ ሲስተካከል ጌታ አስቀድማችሁ አይደል ያለው ከዛ ሁሉ ይጨምራል ነው ከዛ አይናችሁ ይበራል እዛ ምድራችሁ ላይ ያለውን ሀብት ማየት ትጀምራላችሁ አይናችሁ ካልተከፈተ ግን አትችሉ አይነ ተይዞ አጋራለች አጋር ካለች አይናችሁ ትይዛለች አጋር ምን መስላችኋል ውሃ ጠገባው ነው ልትሞት አንደበው እግዚአብሔር አይኗን ከፈተ አጋር ካለች የገላታ ቤተክርስቲያን አይናቸውን እንደያዘች ማን ነው አዚም ያረጋባቸዋል ባሪያቷን ከነ ልጁ አስወጣ እሷ አትወርስም አለ አጋር ካልወጣች ከዛ ምድርና አይናቸው ተይዞ በቃ የስጋ ስራ ነው ይታየው ነው ማለት አሁን ኢየሱስ ይየምን ሰጠኝ ለኔ የሰጠኝ መታወቂያ ፍቅር በቃ በፍቅር እንዳትረሳ በዚህ ካለ ከልብልን ገለ ዲቫይን ህልዝ ነው ያለ እጅ ምድሜ ትኖራለ በፍቅር ምትመላለስ ቆነ እንደ ዮሐንስ ማለት ነው ምን አገባ አልቆ ኢየሱስ ጴጥሮስን እኔ እስክመጣ ድረስ ቢቆይ ግን ጌታ ያለው ያን አልነበረም ኮንቴክስቱን አልገባቸውም ግን ዮሐንስ ሻምግሎ ጣግቦ በዘይት ራሱ ቀቅለውት ዘይቱ ራሱ አልቆልኩኝ ዘይት ቀቅለውት ነበር ጳውሎስ ምን ሰራ ለባም ነርፎት አንደበው ገደለው አልኩ እኮ ለከልብ እኔ ያሉ እንዳትረስ በዘበናችሁ ይሄ በዚህ ፍቅር ብትመላለስ የዶክተር ሪፖርት አይገልህም ዶክተር ይሄ አለብብል አትሞትም
ድገሙ ፓስተር ድገሙ ዶክተር ይሄ በሽታ አለ ብለ አትሞትም ለምን የሚበልጥ ነገር ውስጥ ገብቷል እግዚአብሔር ወደሃል ምንም ዶክተር የካንሰር አትሞትም ኔቨር ግን ይሄ ፍቅር ካልገባ ትሞታለህ ምን ያህል እግዚአብሔር እንደወደዳችሁ ካላወቃችሁ ትሞታላችሁ ግን እግዚአብሔር ይወዳል ይወደደሽ ለጾምሽ አይደለም ቸርች ስለሄድ ካለም ይወደ እንዲሁ ነው ወደደ ከዛ ይሄ ሲገባ ባስማ ከዳና ከጌታ ፍቅር ምን ወሰና ይሄ ፍቅር ሲገባ ሃሌሉያ ምን አለ መታወቂያችን ፍቅር መታወቂያ ፍቅር ማቴዎስ ላይ 7 16 ላይ ምን አለ እንደዚህ ነገር ኦኬ አንላሳየህ ቀደም ነገር እርስ በርሳችሁ ምን አለ ማቴዎስ ላይ ነገር ነገር እንደዚህ አለ ከአሳቾች ነቢያቶች ተጠንቀቁ ከፍሬያቸው ታውቋቸዋላችሁ አለ እንዳትረሳ ጌታ እኮ ምን አለ መታወቂያ አጋንንት አጋንንት ሁሉ እኮ እንድታጠን ይሰጣል ስላልገባ ነው እንጂ ያመኑትም ይከተላቸው ነው እንጂ እኮ በስሜ እኮ ነው አጋንንት አጠን ስላልገባ ስላልገባ የኛ ወሰን ነው ከኔ ብቻ ነው አጋንንት የሚያወጣው በቃ አለቀ እሱ ጋር እሱ ነው በቃ እሱ ነው አንተ ግን ስላላመንክ ነው ትክክል ስላላመንክ ነው እንጂ አጋንንት ታወጣለህ ወንጌል ላይ ሴተላ አጋንንት ያወጣል ምን እሱ እኮ እሱ ምንድን ነው እሱ ምን ጌታ እኮ ደስ ያበላችሁ አለ መናፈስ ለተገዛላችሁ ደስ ልንገባው ስም በህይወት መዝገብ ተጻፈ ነው ደስ እኔ አጋንንት ስለተገዛ ደስ ይላል አይደለም እኔ ደስ ምን ስም በህይወት መዝገብ ተጽፏል ተወደቀ ሰይጣን ግን እነሱን አላቃችሁ ማለት ጌታ አነበኩል እንትን ላይ እኮ እንትን ላይ ማቴዎስ 7 16 ላይ ከአሳቾች ነቢያቶች ተጠንቀቁ ከፍሬያቸው ታውቃችኋላችሁ አይ ሰው የሚታወቀው በፍሬው ነው አይ አገልጋይ የሚታወቀው በፍሬው ነው ጌታም ፍሬ ልናፈራ ሾመን አይ አሁን ይሄ ፍሬ ይሄ ፍቅር ራሱ ፍሬ ነው አይ ምንና እናንተ መታወቅ ባለብን ይሄ ሰው የፍቅር ሰው ነው የሚመር ፍቅር ስታቅ ፍቅር ለባልንጀራው ከፎ ያደርግም ይላል ይሄ ከገባ ማለት ነው አቲም ቁጥር 3 ላይ በጣም አስተምራለሁ እሱ ላይ 3 ላይ ከተናል ነው አርብለት አስተምራለሁ እሱ እሱ ለማይለኛ ሆናል ማለት ከዚህ አየ ምንም ጌታ በምን አታውቃቸዋለች አጋንንት ስለወጣ አቃለ ነው አይደል ትንቢት ስለተናገርክ ነው አላውቃችሁም ማለት እንደውም እዛው ላይ እኮ በስም ትንቢት ተናገርን አጋንንት አወጣ አላውቃችሁም አላቸው አላውቃችሁም ለምን እንደ ያላቸው ይሄ ፍቅር አንገባቸው ነው ሳምቲንግ ተቃላቅሏል የገንዘብ ወዳለ የገንዘብ ሳይያል የገንዘብ ፍቅር ነው ይችላል ሳምቲንግ ጌታ ነው ጌታ ነው ልባችሁን የሚያውቀው አንደኛ የምትታወቁት በፍሬያችሁ ነው ሌላ በሚንም አገልጋይ የሚታወቀው አጋንንት ስለው ልሳን ስለተናገረ አይደል ኔቨር ኔቨር ቸርች ራሷ የምትታወቀው በመብዛት አይደለም በፍሬዋ የምትታወቀው በመብዛታቸው ደስ አላለኝም ይላል ጌታ በመብዛት እስራኤሎች በስተዋል ነበር መሽገቡ በፍሬ ነው የሚታወቀው ፍሬ ምንድነው የምታፈራው ይሄ መንፈስ ፍሬ ታፈራል መንፈስ ፍሬ ላካነበ ፍቅር አለ ፍቅር እምነት ፍቅር የመንፈስ ፍሬ ነው ፍቅር ራሱ እምነት ትትና የዋህነት ገርነት ቸርነት ሪ ወይ ሰይ እግዚአብሔር ተመሰገነ ይሁን አሜን ወገኖቼ መሰረታችን ፍቅር መሆን አለበት አሜን አንድ ቦታ ላሳያችሁ አንደንዴ እንደዚህ አለ ገንዘብ ራሱ መውደድ ራሱ ከዚህ ፍቅር እንዳታውቅ ያረጋል ህንደር ያረጋል ይለያል ጌታ ለሰው ለሁለት ጌታ መገዛት አይችልም ማለት አይ ወይ ለገንዘብ ትገዛለህ ዛሬ አልኩ ለገንዘብ የተገዛለ የሚገልብ ብዙ ሰው ምድራችን ላይ በብር እንትን ያደነዘዙት አይደል ምድራችን አሁን እንደዚህ ብልሽት ያለው በሙስና በመናምን በቃ ማታመት የተዘራ በዘር በሙስና መናምን በሙስና ሙስና ሙስና በቃ በመስረቅ መናምን በቃ ምንም ነገር በቃ ምንም እግዚአብሔር የለ ምን የለ ምንም አታይም እግዚአብሔር የሌለበት የተሰረቀ ነገር በቃም ምድራችን ላይ በዛ ባለም ላይ የበዛ የሳሙኤል ልጆች እንደ ሁለቱ ጉበኞች ነበሩ ሙሰኞች ምናም ድሮም ነበር መንፈስ እኮ የሳሙኤል ልጅ የነብይ ሳሙኤል ልጆች ጉበኞች የሚያስተግን አንድ አጥቦት አስበ ለምምላች ገንዘብ ወደ የክፋት ሁሉ ስር ነው አንዳንዶቹ ይን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወግዱና ገንዘብ ወደድ የክፋት ሁሉ ስር ነው እንዳትረሳ ገንዘብ አይኑር አይደለም ያለው ወደድ ነው ያለው ቼክ አድርጉ ይወደዳችሁ ነው ገንዘብ ወደድ ላይ ነው ዛሬም ብዙ ሰው ማት ስራ የሚሰራው ከልብ ነገር ይወደደ ነው በቃ ማት ጊዜውን የሚያጠፋ አንደኛ አንድ ጊዜ ምስክነ መሰከረች ጌታ ካደጋ ለኛለች
ከመኪና አደጋ ሶስት ስራ ነው የምሰራው ከመኪና አደጋ አደረኛለች ከዛ እንዳገልጋል ነግራችሁ ባን እንደሆነ ስም ያለ ስትወርድ ሶስት ሁለት ተይና አንዱ ስራ ያላል ስንት በቃ ገንዘብ ወደድ እንቅልፍ አይተኙ ገንዘብ ይወደዱ ማለት ስንት በቃ ገንዘብ ወደድ አገልጋይ ራሱ ገንዘብ ሞቲቭ አገልግሎት ሲወጣ ማን ገንዘብ ስማ ጌታ ነው የሚያቀልብህን ልብን እኮ የሚያቀው ጌታ ነው ልብና ኩላሊትን ፈትናለሁ ለእያንዳንዱ እንደየስራው ሰጣለሁ አለ ልብን ይፈትን እግዚአብሔር ነው ሞደት ይወደድክ ነው ገንዘብ ከወንድም በልጧል ገንዘብ ከእህትሽ በልጧል ገንዘብ ሞቲቭ እንዴት ነው አገልግሎት እንዴት ነው ተመሰረተው ብር ላይ ነው በዚህ ፍቅር ነው አይ ብር ላይ ከተመሰረት ጉድ ፈላብህ ማይገለጥ የለም ይገለጣል የጊዜ ጉዳይ ነው አየ ገንዘብ ሞደድ የክፋት ልስን ነው አንዳንዶቹ ይሄን ሲመኙ ካይማት ወጥቷል አየ ገንዘብ የምትወድ ነው ከእግዚአብሔር ከበለጠ ገንዘብ ዛሬ ራሱ ገንዘብ በቃ መብረት እግዚአብሔር ራሱ አንዳንዴ እግዚአብሔር ቤት ሰፖርት አለማድረግ ሞደድ ነው ወይ አስራት አለመስጠት ሰብት አለማድረግ ሞደድ ነው የሚያሳይ በቃ እግዚአብሔር ነገር እንዳይል ገንዘብ ይወደድክ ነው ጊዜ የለም ገንዘብ ገንዘብ ማይንድ ብር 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 እንደው ማሳያሉ አድቃል በጣም ላሳይ እንትን ላይ አቲን ገንዘብ ላይ የት ላይ መሰለ መክብ ላይ መክብ ምዕራፍ 5 ላይ ቁጥር 10 ላይ ላሳይ እንደዚህ ላይ ኦኬ ኦኬ መክብ ላይ አቲንክ ምዕራፍ 5 ቁጥር ገንዘብ የሚወድ ገንዘብ አይጠግብም ይላል ገንዘብ የሚወድ ገንዘብን አይጠግብም መክብ ምዕራፍ 5 ቁጥር ገንዘብ የምትወድ ከሆነ ገንዘብን አትጠግብም በከልብ ጋር መጥገብ የለም ምንም አይጠግብም ገንዘብ ነው የሚወድ ፍቅር ያላቸው እዛ ላይ ነው የተመሰረተው አሁን ይሄ ምን መስላል ይሁዳ ብር ይወዳል ነበር ኢየሱስን አሳልፎ አልሰጠ አየ ኢየሱስን አብሰጥቷል ማለት ነው እዚህ ላይ ከተመሰረተ ብር ብቻ ማይንድ በቃ ማይንዳቸው ብር ብቻ በቃ ብር ብር ለምንድን ነው ገንዘብ ወዳል በቃ ክፋቱ ልስር ነው ይሄን ስትመኝ ከሃይማኖት ወጣህ አንተ ቆይ ሃይማኖት ውስጥ ያለን የመሰለ እንጂ ከሃይማኖት ወጣህ በቃ ሃይማኖት ተንሸራታ ወድቀሃል ማለት ነው በቃ ብር የምትወድ ከሆነ አየ ሰው ለሁለት ጌታ መገዛት አይችልም ወይ ለብር ወይ ለእግዚአብሔር ይሄ መሰለ አንድ ቦታ ላሳይክ ሌላ ቦታ እንትን ላይ እንትን ላይ አቲንክ እንትን ላይ አንደኛ እንትን ላይ እንትን ላይ ኦኬ እንትን ላይ አንደኛ አንደኛ ዮሐንስ ምዕራፍ 2 ላይ ሌላ ቦታ እንትን ላሳይክ ሌላ ደሞ ሶስተኛው ደሞ ዓለምን ሞደድ ዓለምን ሞደድ ይሄ መምረጥ አንደብህ ዓለምን ከወደድክ እኔና እናንተ በዓለም ብንሆን ካለም አውጣቸው በእያለ ምንም ማለት እኔና እናንተ በዓለም ብንሆን ካለም አይደለም ግን ዓለም ሞደድ ዴማሴን ዓለም ወዶ ተለየኛል አንደኛ ተላምብ ብለ አንደኛው ንስ ላይ አንደኛው ንስ 2:15 ላይ እንደዚህ ላይ ዓለምን ወይም በዓለም ያሉትን አትውደዱ በዓለም ያለው ሁሉ የሥጋ ምኞት የዓይን አምሮት የገንዘብ ምኞት ከዓለም ስለሆኑ እክስሎኑ እንጂ ከአባት ስላልሆነ ይላል ዓለምን ሞደድ አትውደዱ አለ በቃ የዓይን አምሮት ገንዘብ መመካት ዓለምስ ነው ያለው ይሄ ሁሉ በቃ ዓለምስ ምን አለ በቃ አነብል እንደዚህ አለ አንደኛ ምን አለ የሥጋ ምኞት የዓይን አምሮት እንደገና ደግሞ በገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ይላል ቀጥሎ አንደው ልጨርስላችሁ ዛሬ ምን እንዳለ ከአባት ስለሆነ ማንም ዓለምን ቢወድ የአባት ፍቅር በርሱ ውስጥ የለም ይላል ማንም ዓለም በርሱ ውስጥ የለም አይ እግዚአብሔር ፍቅር የለም ዓለምን የምትወድ ከሆነ እግዚአብሔር ፍቅር የለም በቃ ይሄ ገንዘብ በገንዘብ መመካት የዓይን አምሮት የሥጋ ምኞት እነዚህ ከዓለም ናቸው ዓለምን እና እናንተ አንዳንዱ አንደግሩ ቤተክርስቲያን አንደግሩ ዓለም ነው ዓለም አለዛ ሙሉ ቀን እየነጠራሉ በቃ መናመን ያልመና ዓለም ወደድ ሁሉ ከእግዚአብሔር እንደም ጨምርላለሁ እዛ ላይ ከዓለም ጋር የምትወድ ከሆነ ከእግዚአብሔር ጋር ተጣልተሃል እግዚአብሔር ጋር ጠለኛ ነህ ከእግዚአብሔር ጋር መስማማት አይቻለም ከኔ ጋር ከሱ ጋር ተስማሙ መልካም ይሁንላንም ለእግዚአብሔር ጋር በጎነትን ያገኛልንም ከእግዚአብሔር ጋር ተስማማ ምን አለ እዚህ ላይ ማንንም ዓለምን ቢወድ የአባት ፍቅር በርሱ ውስጥ የለም ዓለምም ምኞቱም ያልፋሉ የእግዚአብሔር ፍቃድ የሚያደርጉ ለዘላለም ይኖራሉ አይ ዓለምም ያልፋል ምኞቱም ያልፋል የሱን ፍቃድ ስታደርግ ለዘላለም ትኖራለህ የሱን ፍቃድ ግን ካላደረክ ለዘላለም አትኖርም ዓለምም ምኞቱ ሁሉ ያልፋሉ የእግዚአብሔር ፍቃድ ስታደርግ ለዘላለም ትኖራለህ አሜን አሜን
አሜን። ያዕቆብ ምዕራፍ 4:4 ላይ ምብላችሁ ልጨምርላችሁ ላይ ዓለምን ሞደድ ከእግዚአብሔር ጋር ጥል እንደሆነ አታውቁምን? ዓለም ሞደድ ከእግዚአብሔር ጋር ጥል በቃ ከእግዚአብሔር ጋር ተጣላ። አንተ ዓለምን ወደ ተጣልታል እግዚአብሔር ስታለ በዓለም ላይ በቃ የዓለም ክብር ምናምን በቃ ፌመስ ምናምን ፌመስ ናት እሷ ምናምን ሙቪ ምናምን ዘፋኝ ነው ፌመስ ነው ምናምን ምናምን በቃ ምናምን በቃ ዓለም ውስጥ ምናምን ያለ ክብር ምናምን የዓለም ክብር ምናምን በቃ የዓለም ምናምን በቃ አየ ምን አለ እዚህ ላይ ያዕቆብ ምዕራፍ 4:4 ለምን አለ ዓለምን መውደድ ከእግዚአብሔር ጋር ጥል ነው ጥል እንደሆነ አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚወድሉ የእግዚአብሔር ጠላት ነው። ዓለምን የሚወድ የእግዚአብሔር ጠላት ነው። አየ ዓለምን መውደድ ከእግዚአብሔር ጋር ጠል ነው። አሁን መምረጥ አለብህ። እግዚአብሔር ፍቅር ይሻላል ዓለም? አልኩ ዴማስ ዓለምን ወዶ ተለየኛል። አየ ዓለምን ወደደ። አየ ምን መሰለ ዓለም ታታልላል ትላት ልክ እንደ ደሊላ ማለት ደሊላ ተዛላ ሳምሶንን መታ አላጨቹ መጣችና እኮ ደሊላዬ ይያለቀሰች ምናምን ይያሻሸች ሳምሶንን ከላው ላላጨቹ። አሁንም ጀሴም ዓለም ልክ ደሊላ መሰለኝ ነው ደሊላ ዓለም መሰለኝ ነው። አየ ዓለምስ ብዙ ነገሮች አሉ የሚያታልለ ብዙ ነገሮች የሚሰበ በከእግዚአብሔር ነገር እንድትወጣ የሚያረድ ዓለም ሞደድ ከእግዚአብሔር ጋር ጥል ነው። አይ ዓለምን የምትወድ ከሆነ ፍቅር የለም። እንዳትረሳ ዛሬ እየነገርኩ ያለሁት ይሄ የእግዚአብሔር ፍቅር ከተረዳው ምን ያህል እንደወደደሽ በኢየሱስ ስም መረዳት ውስጣችሁ ይግባ። በኢየሱስ ስም መንፈስ ቅዱስ ይርዳችሁ አይናችሁን ይክፈት። እግዚአብሔር በቃ እንድትጠሉ እግዚአብሔር ይሄን ፍቅር እንድረዳ ምን ያህል ጥልቀቱን እኮ ነው እርዝመቱን ከፍታውን እኮ ነው በማስተዋል ይላል። ከመታወቅ የሚያፈቅር ክርስቶስ ታውቁ ዘንድ ይላል። ወገኖች እግዚአብሔር ይወድሃል። በእግዚአብሔር ይወደደ ሲአምዋን ይወደሃል አጣህ ይወደሃል በቃ ኤቭሪቲንግ አንተ አጣቱ ስነ አጣት እየሰራ ነው ይወደሃል። እግዚአብሔር ይወድሻል። እንደ ሴተኛ አዳሪ ነሽ ይወድሻል። እንደ ልጅ ባለ ይወደሃል። እግዚአብሔር ይወደሃል። This is a message አዲስ ኪዳን message ይሄ ነው እንጂ ገላህል አይደለም። አዲስ ኪዳን message እግዚአብሔር ይወደሃል። እንዳትረሳ እግዚአብሔር ዓለምን እንዲወደደ እንዲው ወደደ። በፍቅር የሚኖር በርሱ ይኖራል እግዚአብሔር በርሱ ይኖራል ይላል። አሁን እግዚአብሔር እንዳትረሳ ሮሜ ምዕራፍ 5:5 ላይ ፍቅሩን በመንፈስ ቅዱስ አማካኝነት አፍስሶልናል አናፍርም ይላል። በዛ ወደ ጌታ ስትመጣ በልብ ላይ የሚያፈሰው ፍቅር ነው። በዚህ ነው ቋብሶኩ ምሳሌ ላይ አይ ቲንክ 21 ምሳሌ 21 23:26 ላይ ልብን ስጠኝ ይላል። አይ ልብን ስትሰጠው ይሄን ፍቅር ያፈሰል በልብ ላይ። ከዛ ከራስ ጋር ትጣላለህ እንዴ ትታረቃለህ? ከራስ ጋር መጠጣ ከሆነ መጠጣ ታቆማለህ? መጣጨስ ከሆነ ታግን አትቁም አትጨስ ብለህ ታጨሳለህ? አትዝረቅ ብለህ ትሰርቃለህ? ሙስና ቁም ብለህ ታም ሙስና ማቆም አትችልም ታቆም ትሰርቃለህ? ጉቦ ትወስዳለህ ትሰርቃለህ? ግን ይሄ ፍቅር ሲገባ ነጻ ትወጣለህ። ግን ወደዚህ ፍቅር መምጣት አለብህ። ይሄ ፍቅር ነው የታገሰን እስካሁን ፍቅር ይታገሳል። አቲ ቁጥር 3 ላይ ለምን እንደው እንዳረዝም ብዬ ነው ትምርታሽ ረዘም ስለምን አቲ እየጨረሱ ያለተው። ይሄ ፍቅር ሲገባ ገባ ፍቅር ይታገሳል ቸርነት ያደርጋል አይቀና አይመከኝም። ይሄ ፍቅር ከገባ ነው ከዚህ ነፃ መጥቶ በእንዲያነጽ ፍሬው መታፈራ። ይሄ መገን እግዚአብሔር መወደድ ስታውቅ በቃ እግዚአብሔር ወደኛ ምን ነካ ፓስተር እኔ እኮ ሲጋራ እያጨስኩ ነው ይወደሃል። ጫት እየቃቁ ይወድሃል። አሽሽ ዮሴፍ ይወድሃል። በቃ ምን ታመጣለህ? ምን ታመጣለህ? እንዴት ነው ወደደ? እንዴት ነው ወደደኝ እግዚአብሔር እኔን? እግዚአብሔር አፊ ላለ እግዚአብሔር አላለም ተሰማኝ ለወዳላ ቀደም ነገር ያለው እግዚአብሔር በእነዚህ በአምስቱ ሐሳቶች አልሄደም። በዛ ቤት ነው ጉድፈላ። ምን ወደደ አይደለም ሁላችንም ሲኦል አፋን ከፍታ ተጠብቃል የሚለው እያንዳንዳችን ሲኦል ነበር ኢየሱስ ባይመጣ። ኢየሱስ መጣለን። እኔ ሞደዱን ማቀው እግዚአብሔር አንድ ያልዩ ሰጠኝ። ጋድ ላፍስ ሚ በቃ ወደ እግዚአብሔር። እግዚአብሔር ስለሚወደኝ ይባርከኛል። ስለሚወደኝ ከክፉ ይጠብቀኛል። ስለሚወደኝ ይፈውሰኛል እግዚአብሔር። ጋድ ላፍስ ሚ ተዛለም ጌታ
ጌታ እኮ ትምቅ በቃ እንዴ ነው እንትሩ ድፍረቱ በቃ እናንተ ብትሄዱ አባቴ ጥሎኛል ይላል አባቴ አለና ከኔ ጋር he knows beloved እንደሆነ ዳዊትም ተረድቷል ይህን ፍቅር እግዚአብሔር እንደሚወደው ለዚህ ምን ነገር ቢያጠፋ ዳዊት እግዚአብሔር ፍቅር ካለ በቃ እንደልብ የሚሆንልኝ አለው እግዚአብሔር እንዴ ዳዊት እኮ ያጠፋው ቀላል ነው ቤት እንኳን ሊሰራችን አሰራማል ደመፍሳል አለው እግዚአብሔር ግን በቃ ይሄ ፍቅር ገብቶታል ይዘምራል እንችለት ምርቱ እግዚአብሔር ስለዚህ ወገኖቼ እግዚአብሔር ወዳቸዋል በቃ ያለን ሜሴጅ ጉድ ኒውስ አዲስ ኪዳን something good happening good news ምንድነው ጋር ነፍስ ይው በቃ እግዚአብሔር ወዳ አሜን ብለህን ተቀበል ይፈልክ ከራስ ውጣ አለዛ ስንት አለ ከራሱ ጋር ተጣላ በቃ ራሱን ሚደበድ ስንት አሜሪካ ራሱ ቢገልበሽ ጉድ ማማ አንዳንዱ ቲቪ ሲከፍት ይድናል ወንጌል ሲያ ልክ ሲከፍት ሊገል ብሎ ሲከፍት ወንጌል አገኘዋል ስንት ሴቶች ቆንጆ ቆንጆች ራሳቸው የሚገሉ ከራሳቸው ጋር ተጣሉ ለዚህ ሁሉ ሰዎች አሁን አሺሻ ውስጥ የሚገቡት ተጣልተው እግዚአብሔር የሚወዳቸው አይመስላቸው አንዳንድም ስብከቱ ደግሞ ስለሚደበድቡ አንዳንድ ቢደበድቧል ድብድብ የሚያስፈራሩ ምናምን የመጥመቁ ዮሐንስ ወንድምና እህቶች አሉ የሚሰብኩ የሚያስፈነንተ ፍኝት ልጆች ምናምን የሚል የሚያስፈራሩ ማለት ነው ኢየሱስ አሁን ቢያስፈራራ ኃጢአተኞች ይቀርቡት ነበር ሴተኛ አዳሪዎች ይቀርቡት ነበር ቢያስፈራራ ነው ኢየሱስ እኮ ይዞ የመጣው ጸጋና እውነት ነው ህግ አይደለም ህግና ጸጋ ይለያል ይሄን ማወቅ አለብን እንጂ እንዴ ማወቅ በጣም ሰማይና ምድር ከህግ ጸጋ ይበልጣል አሁን እግዚአብሔር ወደዳችሁ በቃ የፈለገውን በቃ ወደ ቀደም ነገር ቆ አይደል ተረድቻለሁ አለ ከዚህ ፍቅር ምንም ሊለየኝ እንዳችል ተረድቻለሁ አሜን ስለዚህ ወንድሞቼ ዛሬ ቁጥር 2 አሳንሰዋለሁ አሳንነስ አሳንሰዋለሁ ለምን መሰለ ምን ነካ ፓስተር ምን ይያልከን ነው ዛሬ ምንድን ያመጣልህ እግዚአብሔር ወደሃል ጋድ ላፍስ ዩ በቃ እንካ ብላ ወሰድ ይሄንን አኛርክ አይ ዶንት ኬር ዛሬ ስንት በቃ ራሱ የሚገል የሚሰርቅ በቃ ሱሳት የሚያል ስንት ከልበለ ስንት ሰው በቃ ራሱ ጋር ተጣላ እግዚአብሔር የሚወደው ያመስል ተስፋ እየቆረጠ ምናምን አንድ ጊዜ ያንዱ ማለትም ራሱ ሊገል ነውና ወደ ወንዝ ነው ገመድ ይዞ ሄደው ማለት ነው ከዛ ገመድ ይዞ ሄደው ለምንድነው ራሱን የሚገለው ማትሪኮርቆ መሰለኝ ቆንጆ ወጥ ተላመጣ ገመድ ይዞ ሄደ ገመድ ይዞ ስልክ ሄዶ ራሱን ሊሰጥ ሰይጣን ያገኘዋል ለምን መጣ አለ ለምን አሁን መጣ ምናምን አለ ራሴን ልገል ነው አለ ለምን ትገላለህ አለ ሰይጣን ቆድም ያናገረው አይ ማትሪክ ወድቄ ነው ምናምን አለ እንዴ ስለመሆኑ ስንት አመጣ ምናምን አለ አይ ያመጣው 2 ፖይንት ነው ምናምን አለ ምን አልካለው 2 ፖይንት በል ይሄኛው እኛ ጋም ስለማያስገባ ገመዱን ይዘይዳለው እኛ ጋም ማስገባ ማለት 2 ፖይንት ኢየሱስ ያደናል አሜን አንድ ደሙ ጆክ ለጋራችሁና ሰውየው ዶክተር ነውና ሁለት አምሯቸው የታመሙ ሰዎች እያሰለጠነ ነው እና አንድ ቀን ተደብቆ ሳያቸው ሁለቱ ሲጫወቱ ሲሳሳቁ አየ ዋ ታዲያ በቃ እነዚህ ሰዎች ተሽሏቸው አለ ከዛ አሁን አንድ ቀን ልፈትናቸው አለ በቃ ልጆቼ ማክማቸው ልጆች ተሽሏቸዋል ምናምን ብሎ ሁለቱን አሁን ምን አሰበ አንደኛውን ድንች ሊሸጥ ማለት ነው ሻጭ አደረገው አንዱን ደግሞ ገዢ አደረገውና ከሩቅ ሆኖ ያያቸዋል ማለት ነው አሁን አንደኛው ድንች ይሸጣል ሊሸጥ ነው ያኛው ግሊ ገዛ ነው ቼክ ሊያደርጋቸው በጤናቸው ማለት ነው ከዛ ሄደ ገባና ባለሱቃል አቤት አለ ድንች አለ አለ አዎ በሊትር ስንት ነው አለ ድንቹን በሊትር አንድ ወገኔ እግዚአብሔር ወዳል አሜን ትንሽ ላስቀቃችሁ ብየን እግዚአብሔር ወድሻል በቃ ጋድ ላፍስ ዩ ምን ታመጣው ነገር የለም ይወዳል የፈለኩን ቁማርተኛውን ወረኛውን አሳት በዘር የተባለው ከዚህ ሁሉ ስታውቅ ከዘር ነጻ ተወጣለ ከዚህ ከዘር ትባላል ኦሮሞ ወንድም እንደሆነ ይገባ ትግሬ ወንድም ምትባላው በዘር ከልብ ልንገር ስላላወቅ ነው ያ ደግሞ ቁጥር 3 ላይ ያሳያል ነፍሰ ገዳይ እንደሆነ ካሳያል ባጠገብ ያለ ወንድምን ካልወደድክ በጨለማ ውስጥ እንዳለ ዝም ብለ በጨለማ ውስጥ እንዳለ እሱ የእግዚአብሔር ቃል ቁጥር 3 ላይ እንማራለን አሜን አርብ ለታ አስተምራለሁ ተስፋ ያለማ የፌስቡክ አገባች ታገኛላችሁ ገቡ አድርጉኝና አርብ ለታ እንማራለን እሰይ በዚህ ሰዓት ማለት ነው አርብ ለታ አሜን ኢየሱስ ጌታ አሜን ዛሬ ያለው ሰነሰ ይወስን ይሄ ጌታ ይወዳቸዋል
ኢየሱስ ይወድሃል ይወድሃል ምንድነው ሜሴጅ ፓስተር እግዚአብሔር ይወድሃል በምንድነው ይወድድ በምንድነው ማቀው እግዚአብሔር ወደዱ አንድ ያልጁ ሰጠኝ እንዴ አይሰማኝም እኮ ነው I don't care what you feel የስሜት ጉዳይ አይደለም እሱን ጾም ነው የሚያስፈልገ እሱ ነው ኮውደዱ ጌታን እኮ ጾም ያላቸው ለምን አቃተን ሲሉት በጾም በጸሎት አላችሁ ለምንድነው በማየት ሄዱና አረፋ ሲደምቀው እምነታቸው ሸንን ካደረገ አሁን በማየት ከሄድ እምነት ይደክማል ሁሉ ጊዜ ታምነ በእምነት በማየት እንደምናመስ ጾም የሚያስፈልገ ይሄን ሊገልልን ይሄን ስሜት ሊገልል እነዚህ አምስቱ ጣላት ናቸው ለእምነት ገባ ጾም ግን ስጾም እነሱ ይገልልሃል እሱ ወዳለው እምነት ያመጣሃል እምነታችሁ ሲያድግ ፍቅራችሁ ይበረታል ምን አለ እግዚአብሔር እንደወደደ እምነት ግን ካላደገ እምነታችሁ በሁሉ ይሪያልኩ በመስጠት ይሪያ በሁሉ ይሪያ በእምነታችሁ ነው ሮድ የሚያደርገው እምነታችሁ ነው ስለዚህ ኢየሱስ ጌታ ነው ስለዚህ ለዚህ ለጌታ ህይወትን ስጥ ይሄ ጌታ ወዳህ አጭር ጸሎት ጸልያለሁ ባርቶኩስ ካለ እጅን ታነሳና ይሄን ፍቅር ተቀበለው ግድ የለም ይሄ ኢየሱስ ፍቅር ነው እኔ የማቀው ፍቅር ነው ኢየሱስ በቃ ፍቅር ነው ፍቅር በቃ ይሄ ፍቅር ነው ነው መታወቂያ ለማስተዋወቅ ፓስተር ተስፋዬ በፍቅር ነው እንጂ ምናምና ጋንስ ስለወጣ ትንቢት ስለተደረገ አይደለም ዛሬ ሰው እሱ ነው እየፈለገ ያለው በቃ ትንቢት የሚናገር በቃ እሱ ነው እየፈለጉት ያለው እሱ ነው የሮጥ እየፈለገ ያለው እነሱን ሁሉ ጌታ አላቃቸው ማለት በዚህ ፍቅር ላይ ካልተመሰረቱ ማለት ነው እንጂ አጋንንት ያወጣ ሲወል ይዳል ማለት አይደለም ግን ሞቲቫቸው ግን ትክክል ካልሆነ በዚህ ላይ ካልተመሰረቱ መሰረታቸው ፍቅር ላይ ካላደረጉ ጸጋ ስጦታ ላይ ብቻ ካደረጉ ጉድፈላ እነዚህ ሁሉ ይሻል እምነት ይሻል አቲን ካሳያለ ቁጥር 3 ላይ እነዚህ ሁሉ ይሻላል ፍቅር ግን ሁሉ ያለ ፍቅር ያረጃል አንተን ያስረጃል እንጂ ያረጃል ፍቅር ታረጃለሽ እንጂ እሱ ያረጃል አሜን ፓስተር የሰይ ተመሰገነውን እሰይ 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 በቃ ሬዲ ነን እንጸልይ አጭር ጸሎት ከኔ ጋር ጌታ ይወድሃል ጌታ ይወድሻል ጌታው ብለ አጭር ጸሎት ከኔ ጋር በቃ እጄን አስተ ባንተኩስም አጭር ጸሎት ጸልያለሁ ጌታው ግባ በለው ቀድም ነገር ያለው ሮሜ 5:5 ላይ ፍቅሩን በመንፈስ ቅዱስ አፈሰሰልን ጌታ ከልክ ስትመጣ ፍቅሩን ያፈሰልናል አሜን ብለ ስትቀበለው ጌታ ልብ ላይ ያፈሳል በቃ ከዛ ከልቤ ልንገር እብድ ትሆናለህ እብድ እብድ አባቴ ድሮ ቃስ ይለኛል በቃ አባቴ በቃ እብድ ታቃለህ እብድ አብሶማ ስትጠመቅ ተጠምቄ ስወጣ ሰማይ ተከፈተ ከፍታል ፓስተር ተሎሳ ጉዲና የጠመቀኝ ነኝ ሰማይ ተከፈተ በቃ ከዛ ጌታ ወሰደኝ ያልኩት ከዛ ካንተ ጋር ጉዳይ አለኛ ለካውነቱ ነው ጌታ በቃ ይሄ ፍቅር ነው ውስጥ ላይ የሚፈሰው ፍቅር ውስጥ ላይ ከፈሰሰ አለቀለ በቃ በዚህ ፍቅር ነው የሚያከሰው በቃ ፍቅር ፍቅር ናት እሷ ኢየሱስ ጌታ ነው አሜን አጭር ጸሎት ጌታ ይግባ ወስን ጌታ ይግባ በለው ናግባ ደከመኝ በለው ኃጢአት ደከመኝ መስረቅ መዋሸት በዘር ማባላት እዚህ ፌስቡክ ላይ ማባላት ዘር በቃ ስንት ድህነት አመጣችሁ ያባላችሁናንተ ያቺ ምድራውን ዛ መቀለል አለ ራ ያለ ችግር እንዲያነ ችግር በጣም የሚያሳዝን በጣም ነው ያለቀሰ እየጸለን ያለ ነው በቃ እንዲያነ ጦርነት እርቂት አሁንም በቃ አልበረደለት እንዲያነ ችግር ቢያቆም ይሻላል ብታቆም ይሻላል ጦርነት አዋጣህም ለሌሎች ማዘን አለባችሁ እናንተ አንተ በቃ ጥፋት ውስጥ ገባለ ያባላ ግን ሌሎች የሚያሳዝኑ በጣም የሚያሳዝን አሁን እዛው ክሬ ላይ ይሆነ ያለ እንዴ በቃ ባለም ላይ የሚያሳዝን ነገር ነው ያለው ስለዚህ ወገኖቼ እግዚአብሔር ፍቅር ነው እግዚአብሔር ፍቅር ነው አሜን ይሄ ፍቅር ነው የሚያስፈልገህ ከዛ ደስቲኒን ይቀይራል ራይ ይሰጣል በቃ ከተያስክበት ነፃ የሚያወጣ ከጭንቀቱ ሳይሆን ከፍራቱ ከማንኛው ቀንበር ከተያስክበት ቀንበር ነፃ ወጣ ግን ይሄን ጌታ ተቀበለው ጌታ ራሱ ፍቅር ነው በጌታን ስትቀበለው ፍቅር እየተቀበልክ ነው ልብ ላይ ጌታን ለዚህ ነው ለተቀበሉት በስሙ ላመኑ የእግዚአብሔር ልጆች ስልጣን ሰጣቸው አጭር ጸሎት ጸልያለሁ እኔም ጸሎት ጾክ ብለ ጸልዩ ደግመ ጸሎት አሜን ንጀምር ጌታ ኢየሱስ ሆይ በደሌን ኃጣቴን በደም ጠብልኝ ከዚህ ሰዓት ጀምሮ አምናሃለሁ እቀበልሃለሁ ስለተቀበልከኝ ልጅ ስላደረከኝ አመሰግናለሁ አሜን በቃ አምናሃለሁ እቀበላለሁ ምንም መገለባበጥ አያስፈልግም አምናሃለሁ እቀበላለሁ ከተቀበልከው ልጅ ነህ በቃ ለዚህ ነው ለተቀበሉት በስሙ ያመኑ የእግዚአብሔር ልጆች ሆናሉ ከዛ ልጅነት ስልጣን ሰጠ
የመጀመሪያ ስራ ምንድነው? ዮሐንስ ወንጌል ማንበብ። ሁለተኛ እችን አምሮ መቀየር። ሶስተኛ የፓርቶ ሆነ ፌስቡክ ሆነ ዩቲዩብ ሆነ ቸርች አይደለም። ፓስተር ያስፈልጋል። ሄደ ጌታን ተቀብያለሁ ብለ ፓስተር ደህንነት ያስተምራል። ፓስተር እኔ ያለሁበት ቦታ ቸርች የለም። አሜን፣ ደስ ይለኛል። ፓስተር ተስፋ ያለማየ ዩቲዩብ ላይ ገባና ሰባት ክፍል ደቀ መዝሙር አስተምራል፣ ደህንነት ያስተማርኩታል። ለምንድን ነው እዛ ላይ የሰቀልከው? ብዙ ቸርች የሌላቸው ሰዎች አሉ። ለዛ ነው እንጂ ቸርች ተቀብያ ነው እዛ ላይ የሰቀልኩት። ብዙ ቸርች የሌላቸው ሰዎች አሉ። ማይዷ አቅራቢያቸው ቸርች የለም። እናንተ ግዴታ ቸርች ብቻ ነው። እዛ የሌለ የማያሉ ሰዎች አሉ፣ ያገኛሉ ማለት ነው። አሜን። ስለዚህ ኢየሱስ ጌታ ነው። በጌታ በኢየሱስ ስም አባቱ ያመሰገነ ዛሬም ይሄ ፍቅር መረዳት ስለምሰጥ ዛሬም በኢየሱስ ስም ጌታው ከፍታ ስፋቱን ርዝመቱን ከፍታውን ጥልቅነቱን በማስተዋል አለ ከመታወቅ የሚያልፉን የክርስቶስን ፍቅር ታውቁ ዘንድ ዛሬ በኢየሱስ ስም በዚህ መረዳት ስለምትሞላ በዓለም በፓልቶክ ላይ ሆነ በዓለም ዙሪያ በሚሄዱ በሬዲዮ በሁሉ በሚሄዱ ኔትወርክ በኢየሱስ ስም መረዳት ስጠን። እግዚአብሔር ስለሆነ አመሰገነ ቃል ፍሬ ስለሚያፈራ እናመሰግናለን። ከፍ ከፍ በል በኢየሱስ ስም አሜን። ኢየሱስ ጌታ ነው። ሰይጣን ለባለ ጸጋ ይብዛላችሁ። አንድ ነገር አትርሱ፣ እግዚአብሔር ይወዳል። ቁጥር 2 ቁጥር 3 አርብ ዕለት እንገናኛለን። ማጠቃለያ አደርጋለሁ። ምን ያህል እግዚአብሔር እንደወደደ አሳያለሁ። ኢየሱስ ጌታ ሰይጣን ለባለ ሬዲዮናችን ላይ ያገባችሁ ያው አለ ይሄኛው በዚህ ትምህርት ያዘጋጀ ነው ማለት ነው። እና ኢየሱስ ጌታ ሰይጣን ለባለ ጸጋ ይብዛላችሁ። ፌስቡክ ላይ ተባረኩልኝ። ጸጋ ይብዛላችሁ። አሜን። ታንኪዩ መንፈስ ቅዱስ እናመሰግናለን። እሰይ እግዚአብሔር መንፈስ ታንኪዩ አባዬ እናመሰግናለን። ታንኪዩ መንፈስ ቅዱስ ሶሪ በጣም